ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደዚህ ቻናል በሰላም መጣችሁ ይላል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬው ቪዲዮአችን የምናየው ስለ ካርዲዮቫስኩላር ሲስተም አናቶሚ ፓርት 5 ሲሆን እስከመጨረሻው አብራችሁን ቆዩ ቪዲዮውን ላይክ አርጋችሁ ጀምሩት እንደምትወዱት እርግጠኛ ነን እንግዲህ ውድ አድማጮቻችን በባለፈው ጊዜ ከ1 እስከ 4 ፓርቶች እንዳየን ይታወቃል ስለ ብለድ ስለ ሀርት ኢንተርናል እና ኤክስተርናል ስትራክቸር እንዲሁም ስለ ሀርት አርተሪ ሀርትን ሰፕላይ የሚያደርጓት አርተሪ ቬይን እና ነርቮችን አይተናል እንዲሁም ሰርኩሌሽኖችን እና የተለያየ ስለ ብለድ ቪዝል አርተሪ ቬይን ካፒላሪ አይተናል ማለት ነው ዛሬ ደግሞ ስለ ቦዲ አጠቃላይ ሰውነታችንን ሰፕላይ የሚያደርጉት ቬይን እና አርተሪዎችን ስለ ቦዲ ብለድ ቪዝልስ ኦፍ ዘ ቦዲ እናያለን ማለት ነው እስከ መጨረሻው እንግዲህ አብራችሁን ቆዩ ስለዚህ እዚህ እንደምታዩት ሀርት እዚህ ጋር ነው ያለው እዚህ ጋር ሴንዲንግ አውርታ ዘ ላርጀስት አርተሪ ይወጣል ሴንዲንግ አውርታ አውርቲካችን ዲሰንዲንግ አውርታ ያልነ እንደላለን ዘን ቶራሲክ ላይ ቶራሲኮችን ሰፕላይ ያደርጋል ይሄ ቶራሲክ አካባቢ አብዶሚናል አውርታ ደግሞ አብዶሚን አካባቢ ያለው ስትራክቸር ሰፕላይ ያደርጋል ዘን የአብዶሚናል አውርታ ወደ ኮመን ኢሊያክ አርተሪ ሌፍት ኤንድ ራይት ይቀየራል ኮመን ኢሊያክ እና ኢንተርናል ኮመን ኢሊያክ አርተሪ ደግሞ ወደ ኢንተርናል እና ኤክስተርናል ይቀየራል ኢንተርናል ደግሞ ፐልቪስ ያሉትን ስትራክቸር ሰፕላይ ያደርጋል ኤክስተርናል ደግሞ ኢንጉይናል ሊጋመንትን ሲያል ፊሞራል ሆኖ እግራችንን ሰፕላይ ያደርጋል ማለት ነው። ስለዚህ ከላይ ደግሞ ለምሳሌ ሌፍት ኮመን ሌፍት ሰብክላቪያን አርተሪ ወደ እጃችን ይመጣና እዚህ አካባቢ ያሉ ስትራክቸሮችና አፐር ሊምፕን ሰፕላይ ያደርጋል። ሌፍት ኮመን ካሮቲድ አርተሪ ሌፍት ሳይድ ኦፍ ዘ ኔክ ኤንድ ዘ ሄድ ሰፕላይ ያደርጋል። እንደዚህ ጋር ደግሞ ብራኪዮሴፋሊክ አርተሪ ወደ ወይም ትራንክ ወደ ራይት ኮመን ካሮቲድ አርተሪ ይቀየራል። ይሄም ራይት ሳይድ ኦፍ ሄድ ኤንድ ኔክ ሰፕላይ ያደርጋል። ራይት ሰብክላቪያን አርተሪ አፐር ሊምፕን እንዲሁ ሰፕላይ ያደርጋል ማለት ነው። ይሄ ነው የቦዲ ሲስተም የሚያሳየው አጠቃላይ ብራንቾች ይሄ ነው። ስለዚህ እንደምታዩት እነዚህ ብራንቾችም ሴም ቲንግ ነው። ለምሳሌ አልናር አርተሪ እና ራዲያል አርተሪ ባንድ ላይ ወደ ብራኪያል አርተሪ ይቀየራሉና እንደዚህ አይነት ሲስተሞችን ያሳያል ማየት ይችላሉ ማለት ነውና አት ሴም ታይም ይሄን አሁን የተናገርኩት ማለት ነው ከርት ከወጣን በኋላ ወደ አውርታ ነው የምንሄደው ዘ ላርጀስት አርተሪ ከዛ አብዶሚናል አውርታ ይሄኛው ቅድም ያልኩት ነው ሰብክላቪያን የኛው ኮመን ካሮቲድ አርተሪ ነው ሌፍት እና ራይት የኛው ደግሞ ሌፍት እና ራይት ሰብክላቪያን አርተሪ ነው ማለት ነው። ስለዚህ ይሄን ነው እንግዲህ ሰውነታችን ሰፕላይ የሚያደርጉት። ስለዚህ እንግዲህ ከምንድነው የምንጀምረው ከሀርት ከሚወጣው አውርታ ይሄ አሴንዲንግ አውርታ ነው የኛው አውርቲክ አርች ነው ዲሴንዲንግ አውርታ ነው። ስለዚህ እነዚህ ሶስቶቹ ከአውርቲክ አርች ነው የሚወጡ ማለት ነው ብራኪዮሴፋሊክ ኮመን ካሮቲድ እና ሰብክላቪያን ከዛ ዲሴንዲንግ አውርታ ደግሞ ቶራሲክ እና አብዶሚናል ተብሎ ይከፈላል። አሁን እናየው እንግዲህ ስለ ቶራሲክ ነው ማን ነው ስለ አውርታ ነው ማለት ነው ዋን ነው ቤዙ ዋን ነው አንዱ ነው ወጦ ነው እንግዲህ ወደ ሚሊየን የሚቆጠር ብለድ ቪዝል ብራንች የሚያደርገው ማለት ነው። ስለዚህ ዚስ ኢዝ አውርታ ኦል ሲስተሚክ አርተሪስ አራይዝ ፍሮም ዳ አውርታ እንግዲህ ሁሉም ሲስተሚክ አርተሪዎች ከአውርታ ነው የሚነሱትኝ። ስለዚህ አውርታ ሶስት ፓርቶች አሉት አንደኛው አሴንዲንግ አውርታ ይባላል ይሄ ማለት ነው ከዛ አውርቲክ አርች ይሄ ማለት ነው ይሄኛው ፓርት ከዛ ደግሞ ዲሴንዲንግ አውርታ ይሄ ወርታችን የሚወርደው ፓርት ዲሴንዲንግ አውርታ ይባላል ነው። ዲሴንዲንግ አውርታ ደግሞ ምን አለው ቶራሲክ አውርታ እና አብዶሚናል አውርታ አለው ማለት ነው። እስከዚህ እዚህ በላይ ከዲያፍራም በላይ ያለው ቶራሲክ አውርታ ሲባል ከዲያፍራም በታች ያለው ደግሞ አብዶሚናል አውርታ እንለዋለን ማለት ነው። ስለዚህ ይሄ አውርታ ይሄን ይመስላል። አሴንዲንግ አውርታ ምንለው ይሄ ወደ ላይ የሚወጣው ማለት ነው ፓስ ሱፔሪየርሊ ፍሮም ሌፍት ቬንት ከሌፍት ቬንትሪክል ነው የሚወጣው። ስለዚህ the right and left coronary arteries arise from this part. ስለዚህ ከሀርት እንደዚህ ይወጣል አሴንዲንግ አውርታ ከዚህ አውርቲክ ሳይነስ የሚባል ኤሪያ አለ ከሌፍት አውርቲክ ሳይነስ ሌፍት ኮሮናሪ አርተሪ ይወጣል ከራይት አውርቲክ ሳይነስ ራይት ኮሮናሪ አርተሪ ይወጣል ማለት ነው። ሌላው ሁለተኛው አውርቲክ አርች ኦፍ አውርታ ነው። አርች ኦፍ አውርታ ፓስስ ፖስተሪየርሊ ፍሮም አሴንዲንግ አውርታ ቱ ዘ ሌፍት ኤንድ ስሪ ሜጀር አርተሪስ አራይዝ ፍሮም ኢት ልክ እንዳልኳችሁ የ አሴንዲንግ ነው አርች ኦፍ አውርታ እንደዚህ ነው የሚሆነው ማለት ነው። ይሄ እዚህ እስከዚህ ያለው አርች ኦፍ አውርታ ይባላል ሶስት ሜጀር አርተሪዎች ይወጡበታል ማለት ነው። ስለዚህ ቱ ዘ ሌፍት ሳይድ ያለው ይሄ ሌፍት ሰብክላቪያን አርተሪ ይባላል መሀል ላይ ያለው ሌፍት ኮመን ካሮቲድ አርተሪ ይባላል ይሄኛው ደግሞ ብራኪዮሴፋሊክ ትራንክ ይባላል ቱ ዘ ራይት ሳይድ ያለው ማለት ቱ ዘ ራይት ሳይድ ያለው ማለት ነው። ስለዚህ እነዚህ ሜን የሚባሉት ናቸው ላርጅ አርተሪዎች ናቸው። ዘን ዲሴንዲንግ አውርታ ደግሞ ከቶራክስ አንስቶ ወደ አብዶመን ይሄዳል ከአብዶመን ወደ ፐልቪስ ሁሉ ይገባል። ስለዚህ ፐልቪስ ላይ ወደ ሁለት ይከፈላል ማለት ነው ኮመን
ኢሊያክ አርተሪ ይከፈላል ማለት ነው። ኮመን ኢሊያክ አርተሪ፣ ሌፍት ኮመን ኢሊያክ አርተሪ እና ራይት ኮመን ኢሊያክ አርተሪ ተብሎ ይከፈላል ማለት ነው። ስለዚህ እቺ ሀርት ነች እንግዲህ። ይሄ አሰንዲንግ አርታ ይባላል። ይሄ አርቲክ አርች ነው። ይሄ ዲሴንዲንግ አርታ ይባላል ማለት ነው። ይሄ ዲያፍራም ነው። ከዲያፍራም በአንስቶ እስከ አርቲክ አርች ድረስ ያለው ቶራሲክ አርታ ይባላል። ከዲያፍራም በታች ያለው አብዶሚናል አርታ ይባላል ማለት ነው። ስለዚህ ቶራሲክ ምን ብራንች ይሰጣል? አብዶሚን ምን አብዶሚናል አርታ ምን ብራንች ይሰጣል? ምን ያየው ነው። ስለዚህ this is left subclavian artery, this is left common carotid artery, this is also brachiocephalic trunk. brachiocephalic trunk ደግሞ ወደ ሁለት ብራንች ይከፈላል። ወደ ራይት ኮመን ካሮቲድ አርተሪ እና ራይት ሰብክላቪያን አርተሪ ይቀየራል ማለት ነው። ስለዚህ አሁን ቶራሲክ አወርታ ገባን ማለት ነው። ቶራሲክ አወርታን በምናይበት ጊዜ ቶራሲክ አወርታ ኢዝ ዘ ኮንቲኒዩሽን ኦፍ ዘ አርች ኦፍ አወርታ። ቶራሲክ አወርታ የምንለው ከአርች ኦፍ አወርታ የቀጠለ ነው። ያ ማለት አሴንዲንግ አወርታ ብለን አርች ኦፍ አወርታ ዘንድ ዲሴንዲንግ አወርታ ነው። ያ ማለት የመጀመሪያው ዲሴንዲንግ አወርታ ደግሞ ቶራሲክ አወርታ ስለሆነ ከአርች ኦፍ አወርታ የቀጠለ ነው ማለት ነው። It begins on the left side of the inferior border of the body of T4 vertebra and terminates anterior to inferior border of T12 vertebra. እንግዲህ T4 ጀምሮ T12 ያበቃል ነው። Enter the abdomen through aortic hiatus in the diaphragm. ስለዚህ ቅድም እንዳሳየዋችሁ ይሄ ዲያፍራም ነው። ይሄ ቀዳዳው aortic abdomen aorta የሚያልፍበት ቀዳዳው ደግሞ aortic hiatus ይባላል ማለት ነው። በዚህ ወይ እዚህ አካባቢ ሶስት ብዙ አሉ፣ ግን ሜጀርሊ ሶስት ቀዳዳዎች አሉ። ሌላው ድፍን ነው። ሶስቶች ውስጥ አንደኛው ይሄ ቬና ካቫል ሃይተስ ይባላል። ይሄ ኢንፌሪየር ቬና ካቫ የሚያልፍበት ነው። ይሄ ደግሞ አዎርቲክ ሃይተስ ይባላል፣ አዎርታ የሚያልፍበት ነው። ሌላው ቫገስ ነርቭ የሚያልፍበት ማነው? ኢሶፋገስ። ኢሶፋጊያል ሃይተስ የሚባለው ደግሞ ኢሶፋገስ እና ቫገስ ነርቭ የሚያልፍበት ሶስት ቀዳዳዎች አሉት ማለት ነው፣ ወይም ሃይተስ አሉት ማለት ነው። ስለዚህ ቶራሲክ አዎርታ ማለት እንግዲህ ከአርቹ እስከ ዲያፍራም ድረስ ያለው ነው። በዚህ ቆመ በዚህ ሌንግዝ ውስጥ ግን ብዙ አርተሪዎች ይወጣሉ ማለት ነው። አንደኛ ኢሶፋጊያል አርተሪ የሚባለው ይወጣል። ኢሶፋጊያል አርተሪ ኢሶፋገስን ሰፕላይ የሚያደርገው ነው ማለት ነው። ቀጥሎ ብሮንኪያል አርተሪ ይወጣል ማለት ነው። ከአርቲክ አርተሪ ብራንች ያደርጋል። ብሮንኪያል አርተሪ የምንለው ደግሞ ላንግን ሰፕላይ የሚያደርገው ነው ማለት ነው። ብሮንከስ ላንግን ነው ሰፕላይ የሚያደርገው። ሶስተኛው ፕሪካርዲያል አርተሪ ነው። ፕሪካርዲያል አርተሪ የምንለው ደግሞ ፕሪካርዲየም ኦፍ ዘ ሀርትን ሰፕላይ የሚያደርግ አርተሪ ነው ማለት ነው። ሌላው ሚዲስቲኒያል አርተሪ ነው። ሚዲስቲኒየም ፓርቶችን ሰፕላይ የሚያደርግ እና ፖስተሪየር ኢንተርኮስታል አርተሪ እንዲሁም ሱፔሪየር ፈርኒክ አርተሪ ከቶራሲክ አወርታ ብራንች ያደርጋሉ ማለት ነው። ፈርኒክ ሁለት ነው ያለ። ኢንፌሪየር ፈርኒክ የምንለው ቢሎ ዲያፍራም ነው የሚገኝ። ሱፔሪየር ፈርኒክ አርተሪ ደግሞ አበብ ዲያፍራም ነው። ስለዚህ ኢንፌሪየር ፈርኒክ አርተሪ እንግዲህ ከአብዶሚናል አውርታ ነው የሚወጣው። ይሄኛው ሱፔሪየር ፈርኒክ አርተሪ ግን ከቶራሲክ አውርታ ነው የሚወጣው ማለት ነው። ስለዚህ እነዚህ ሁሉ የቶራሲክ አውርታ ብራንቾች ናቸው። ስለዚህ ዚስ ኢዝ አርች ኦፍ አውርታ በት ፍሮም ዲስ ፓርት አፕ ቱ ዚስ ፓርት ኢዝ ቶራሲክ አውርታ። ስለዚህ እነዚህ የምታያቸው እነዚህ በሙሉ ኢንተርኮስታል አርተሪዎች ሌፍት እንድ ራይት ኢንተርኮስታል አርተሪዎች የሚወጡ ከዚህ ነው። ለምሳሌ ፕሪካርዲያል ብራንቾቹ እነዚህ ናቸው። ሚዲስቲኒያል ብራንቾቹ እንዲሁም ሱፔሪየር ፈርኒክ አርተሪ ይሄ ነው፣ ዲያፍራም ነው ሰፕላይ የሚያደርገው። ሰብኮስታል፣ ኢሶፋጊያል አርተሪ፣ ፖስቴሪየር ኢንተርኮስታል አርተሪ፣ ብሮንኪያል አርተሪ እነዚህ ሁሉ ከቶራሲክ አወርታ ብራንች ያደርጋሉ ማለት ነው፣ ዳይሬክትሊ ማለት ነው። ሁለተኛው ሁለተኛው የዲሴንዲንግ አወርታ ፓርት ደግሞ አብዶሚናል አወርታ ነው ማለት ነው። አብዶሚናል አወርታ እንግዲህ ቁመቱ 13 ሴንቲሜትር ነው፣ ረጅም ነው ማለት ነው። ስለዚህ የሚጀምረው ከአዎርቲክ ሃይተስ ወይም ከዲያፍራም ይጀምርና ያ ማለት አዎርቲክ ሃይተስ ምንለው ቲ12 ማለት ነው። ስለዚህ ከቲ12 ወይም ቶራሲክ ቨርተብራ 12 ያ ማለት አዎርቲክ ሃይተስ ማለት ነው ይጀምርና የሚያበቃው ደግሞ ሉምባር ፎር ቨርተብራ ነው ማለት ነው። ስለዚህ ከቲ12 ቨርተብራ ጀምሮ ሉምባር ፎር ቨርተብራ ያበቃል። ያ ማለት ሉምባር ፎር ሲያበቃ ዲቫይዲንግ ኢንቱ ራይት እና ሌፍት ኮመን ኢሊያክ አርተሪ ሆኖ ያበቃል ማለት ነው። ስለዚህ ያው ቦርደር አላቸው። ለምሳሌ ኢሶፋጊያል ለምሳሌ ቲቲዮል ሊሆን ይችላል። እንትና ለምሳሌ አዎርቲክ ደግሞ አሁን የተለያየ ለምሳሌ አዎርቲክ ላይ ቲቲዮል ካበቃ ቲቲ የሚያበቋሉ እና የተለያየ ቦታ ላይ ሬንጅ ያበቃሉ ማለት ነው የሚያልፉት። ስለዚህ አዎርታ እዚህ እስከዚህ ብለን አይተናል።
እንደገና ስለዚህ ኮመን አሁን አብዶሚናል አወርታ ኮመን ኢሊያክ አርተሪ ነው አበቃ ኮመን ኢሊያክ አርተሪ ደግሞ ወደ ምን ይቀየራል ወደ ኢንተርናል ኢሊያክ አርተሪና ወደ ኤክስተርናል ኢሊያክ አርተሪ ሆነ ይቀየራል ማለት ነው ኢንተርናል ኢሊያክ አርተሪ ፐልቪስ ገብቶ ፐልቪስ ኦርጋኖችን ሰፕላይ ያደርጋል ሴት ከሆነች ማህፀንን ብላደርን ኦቫሪ ነው ማን ነው ማህፀን ብላደርን እና ሌሎች ፓርቶች ማለት ነው ወንድ ከሆነ ደግሞ እንዲሁ ብላደርን እና ዞ አካባቢ ሬክተም ምናምን ያሉት አካባቢዎች ሰፕላይ ያደርጋል ኤክስተርናል ኢሊያክ አርተሪ ደግሞ ኢሎሶዋስ መስልን ተከትሎ ይገባና ሎወር ሊምፕን በኢንጉይናል ሊጋመንት በውስጥ ሾልኩ ያልፍና ሎወር ሊምፕን ሙሉ ለሙሉ ሰፕላይ ያደርጋል ማለት ነው ስለዚህ ይሄን ነው የሚመስል ማለት ነው እና እንዳል ስትራክቸር ስናይ አሴንዲንግ አርታ አርቲክ አርች ዲሴንዲንግ አርታ ስለዚህ አርቲክ አርች ያሉትም ተናገርነ ዲሴንዲንግ አርታ ይሄ ነው ቶራሲክ አርታን ተናገርነ አብዶሚናል አርታ ይሄ ነው ማለት ነው ስለዚህ አብዶሚናል አርታ ወደ ሁለት ይከፈላል ራይትና ሌፍት ኮመን ኢሊያክ አርተሪ ለምሳሌ ሌፍቱ ደግሞ ወደ ኢንተርናል እና ኤክስተርናል ራይቱ ደግሞ ኢንተርናል እና ኤክስተርናል ሆኖ እንደዚህ ነው ያበቃል ማለት ነው ስለዚህ ይሄን አይነት ስትራክቸር ሲኖረው ሌላው ብራንቾች አሉ አሁንም ከዚህ አሁን እዚህ ጀምረን እስከ ብራንች እስከሚያደርስ ባዶ ነው ብዙ ብራንቾች አሉ ለምሳሌ ወደ ኪድኒ የሚሄደው ወደ ኦቫሪ ወይም ቴስትስ ጎናዳል አርተሪ ሬናል አርተሪ ኢንፌሪየር ፈርሚክ አርተሪ ብዙ አርተሪዎች አሉ እዚህ ብራንች የሚያደርጉ እነሱን እንያቸው ስለዚህ ብራንች ኦፍ አብዶሚናል አርታ ስናይ አንደኛ ፕሌኖቹ ናቸው እንዴት ይገኛሉ የሚሉት ፕሌኖቹ ዘን ዲስትሪቢዩሽን ናቸው ከዛ ደግሞ ብራንች የሚሰጡት ብራንች እና ያለን ዘን የት ሌቭል የት ቨርተብራል ሌቭል ይገኛሉ የሚለው ይሄ ነው ብራንቾቹ እነዚህ ናቸው ዲስትሪቢዩሽን ናቸው እና ክላሳቸው ዘን ዚስ ፕሌን ናቸው ፕሌን ማለት አብዶሚናል አርታ ላይ አንቴሪየርሊ ነው የሚገኙት ላተራሊ ነው ፖስቴሪየርሊ ነው የሚለውን ይናገራል ማለት ነው ስለዚህ አንቴሪየር የሚገኙ አሉ ሚድ ላይ ላተራሊ የሚገኙ ላተራሊ የሚወጡ ብራንቾች አሉ ፖስቴሪየር ላተራል የሚወጡ አሉ አንቴሪየር የሚወጡ አሉ ማለት ነው ስለዚህ አንቴሪየርሊ የሚወጡትን ስናይ ሁሉም አንቴሪየርሊ የሚወጡት ባይ ዘ ወይ ሶስት ናቸው ሶስቱም ምንድናቸው አምፔርድ ናቸው ሲንግል ናቸው ነው የሚወጡት ሌፍት ኤንድ ራይት የሚባል የላቸው ማለት ነው ዘን ሰፕላይ የሚያደርጉት አልሚንቴ ትራክት ነው ስሞል ኢንተስታይን ላርጅ ኢንተስታይን ስቶማክ ሊቨር እንዳለ አልሚንቴ ትራክት ነው ሰፕላይ የሚያደርጉት እነዚህ ነማን ናቸው ከተባለ ከአብዶሚናል አወርታ ብራንች ነው የሚወጡ ሜንሊ ጋስትሮ ኢንተስታይናል ትራክት ሰፕላይ የሚያደርጉ ዋና ዋናዎቹ ማን ናቸው አንደኛው ሲሊያክ ትራንክ ይባላል ሁለተኛው ሱፔሪየር ሜሰንትሪክ አርተሪ ይባላል ሶስተኛው ኢንፌሪየር ሜሰንትሪክ አርተሪ ይባላል ማለት ነው ሲሊያክ አርተሪ አት T12 ላይ ይገኛል ሱፔሪየር ሜሰንትሪክ አርተሪ አት ሉምባር ዋን ላይ ነው ብራንች አርጎ የሚወጣው ኢንፌሪየር ሜሰንትሪክ አርተሪ ደግሞ አት ሉምባር 3 ላይ ብራንች አርጎ ይወጣል ማለት ነው ሌብላቸው ስለዚህ እነዚህን እንግዲህ በስፋት እናያለን ሌላው ላተራሊ አሁን ደግሞ አንቴሪየርሊ ሳይሆን ላተራሊ የሚወጡት ደግሞ ላተራሊ ሲወጡ ሌፍት እና ራይት ሆነው የሚወጡት ስለዚህ ፔርድ ናቸው ማለት ፔርድ ናቸው ባይ ዘ ወይ አምፔርድ ቪዝራል ነው ቪዝራል ማለት ቪዝራል ኦርጋኖችን ነው ሰፕላይ የሚያደርገው ማለት ነው ይሄኛውም ፔርድ ቪዝራል ነው ሌፍት እና ራይት ናቸው ሰፕላይ የሚያደርጉት ቪዝራል ኦርጋኖችን ነው ለምሳሌ ዩሮጄኒታል እና ኢንዱክሪን ኦርጋኖችን ነው ሰፕላይ የሚያደርጉ እነዚህ ደግሞ እናማን ናቸው ከተባለ ሶስት ናቸው የመጀመሪያው ብራንች ላተራሊ የሚወጣ ብራንች ሱፕራሬናል አርተሪ ይባላል ሌፍት ኤንድ ራይት ሱፕራሬናል አርተሪ ሱፕራሬናል አርተሪ ማለት አድሬናል አርተሪ እንደማለት ነው ሱፕራሬናል አርተሪ የሚወጣው አስ ዘ ሌቭል ኦፍ ሉምባር ዋን ሲሆን ሱፕራሬናል አርተሪ ማንን ሰፕላይ ያደርጋል አድሬናል ግላንድን አዘ ቶፕ ኦፍ ዘ ኪድኒ የሚገኘውን አድሬናል ኢንዱክሪን ግላንድ ነው አድሬናል ግላንድን ሰፕላይ የሚያደርግ ነው ማለት ነው ሌላው ሬናል አርተሪ ነው ሬናል አርተሪ አሁንም አስ ሉምባር ዋን ላይ ብራንች ያደርግና ሬናል አርተሪ ሌፍት ኤንድ ራይት ሬናል አርተሪ አለ ራይት ሬናል አርተሪ ራይት ኪድኒ ሰፕላይ ያደርጋል ሌፍት ሬናል አርተሪ ደግሞ ሌፍት ኪድኒን ሰፕላይ ያደርጋል ማለት ነው ሌላው ጎናዳል አርተሪ ነው ጎናዳል አርተሪ ደግሞ አሁንም ሌፍት እና ራይት አለው ምክንያቱም ኦቫሪም ሌፍት እና ራይት ኦቫሪ ስላለ ቴስትስም ሌፍት እና ራይት ቴስትስ ስላለ ሁለት ናቸው ራይት ጎናዳል አርተሪ ቱ ዘ ራይት ኦቫሪ ወይም ቴስትስ ይሄዳል ሌፍት ጎናዳል አርተሪ ቱ ዘ ሌፍት ኦቫሪ ወይም ቴስትስ ይሄዳል ብራንች አርጎ የሚወጣው አት ሉምባርቱ ነው አድሉምባርቱ ብራንች አርጎ ይወጣል ስለዚህ ባይ ዘ ወይ ኖርማሊ ጎናዳል አርተሪ የሚባለው ለምሳሌ ካዳባር ላይ ለምሳሌ ከሆነ ልጅቱ ለምሳሌ ካዳባሩ አካል ካዳባሩ ሴት ከሆነች ቴስት ጎናዳሉ ቴስት ኦቫሪያን አርተሪ ይባላል ማለት ነው ወንድ ከሆነ ደግሞ ቴስቲኩላር አርተሪ ይባላል ማለት ነው ስለዚህ ምን ለጋራ መጥራት ስንፈልግ ነው ጎናዳል አርተሪ ምን ነው እንጂ
testicular artery ነው ወንድ ከሆነ right እና left testicular artery ይኖራል ሴት ከሆነች left right እና left ovarian artery ይኖራል ስለዚህ እነዚህ ሶስት ብራንቾቹ እንደምታዩት organ visceral ነው supply የሚያደርጉት plus to that left እና right branch አላቸው ማለት ነው ሌላው posteriorly ነው posteriorly and laterally የሚወጡ ናቸው እነዚህ impaired ናቸው ግን ልዩነታቸው parental ነው supply not visceral organዎችን parental ነው parental ማለት ወሉን ነው supply የሚያደርጉት ይሄም ደግሞ ዲያፍራምንና ቦዲ ኦይል ሰፕላይ የሚያደርጉናቸው ማለት ነው። እነዚህ ደግሞ እነማን ናቸው ሲባል አንደኛው ሰብኮስታል ነው። ሰብኮስታል አት ሉምባር ትራይን የሚወጣው ሰፕላይ የሚያደርገው ወሉን ነው። ኢንፌሪየር ፈርኒክ አርተሪ ቅድም ስናገር ነበር ዲያፍራምን ሰፕላይ የሚያደርጉ ሁለት አርተሪዎች አሉ። ሱፔሪየር ፈርኒክ አርተሪ እንት ሱፔሪየርና ኢንፌሪየር አሉ። ሱፔሪየር የሱፔሪየር ፓርቱ ኢንፌሪየር ኢንፌሪየር ፓርቱ ነው። ስለዚህ ኢንፌሪየር ፈርኒክ አርተሪ ግን የሚወጣው ከማን ነው? ከአብዶሚናል አወርታ ነው ማለት ኢንፌሪየሩ ስለዚህ ፖስቴሪዮሪ ብራንች አርጎ ይወጣል ቦታው ሌቭሉ አቲቲዮን ላይ ብራንች አርጎ ይወጣል ማለት ኢንፌሪየር ፈርኒክ አርተሪ ስለዚህ ዲያፍራምን ስለሚያርጉ ፓሬንታል ነው ማለት ሶስተኛው ሉምባር ነው ሉምባር አት ሉምባር 1 2 ሉምባር 4 ድረስ ነው የሚወጡት እነዚህ ሉምባር የሚባሉት አንድ ብቻ አይደሉም ሉምባር 1 ሉምባር 2 ሉምባር 3 ሉምባር 4 የሚባሉ ሊኖር ይችላሉ ማለት ነው ስለዚህ ከሉምባር 1 ጀምሮ እስከ ሉምባር 4 ድረስ የሚወጡ ብዙ ናቸው ማለት ነው እነዚህም እንደምታውቁት ወሉን ነው ሰፕላይ የሚያደርጉት ማለት ነው ስለዚህ እነዚህ አሁን እዚህ ጋር የተቀመጡት በሙሉ ብራንች አርገው የሚወጡት አት ስንተኛው ቨርተብራል ኮሎመን ላይ ነው የሚለውን ነው የሚናገሩ እነዚህ ደግሞ የአብዶሚናል አወርታ ብራንቾች ናቸው ስለዚህ 3 አለ እዚህ እዚህ 6 ከዚህ 2 8 ከዛ እነዚህ ሉምባሮች አሉ 4 እና እነዚህ ሁሉ ብራንቾች የምንድናቸው የአብዶሚናል አወርታ ብራንቾች ናቸው ማለት ነው እነዚህ ደግሞ ፖዚሽኖች ከአብዶሚናል አወርታ የሚወጣበት ፖዚሽኑ ሌፍት ነው ራይት ነው አንቴሪየር ነው ፖስቴሪየር ነው ላተራል ነው የሚለውን ይናገራሉ እነዚህኞቹ ደግሞ ፓሬንታሉ ነው ወይስ ቪዘራል ኦርጋኑ ነው ሰፕላይ የሚያደርገው የሚለውን ይናገራሉ ይሄ ዲስትሪቢዩሽናቸው ነው ማለት ነው ይሄ ቬሪ ኢምፖርታንት ዲስትሪቢዩሽን ነው ማለት ነው ስለዚህ አንድ ባንድ እንግዲህ ከአብዶሚናል አወርታ አንዱ ብራንች ሲሊያክ ትራንክ ነው ሲሊያክ ትራንክ ደግሞ ከአብዶሚናል አወርታ ከወጣ በኋላ ወዲያውኑ ሶስት ብራንች ይሰጣል ሲሊያክ ትራንክ ማለት ነው ሶስት ይሄ ማለት ነው ሲሊያክ ትራንክ ያለው ይሄ ነው ከአሁን በኋላ እነዚህ ነው እናይ ማለት ነው ስለዚህ ይሄ ሲሊያክ ትራንክ ሶስት ብራንቾችን ይሰጣል አንደኛው ስፕሊኒክ አርተሪ ይባላል ሁለተኛው ሌፍት ጋስትሪክ አርተሪ ይባላል ሶስተኛው ኮመን ሄፓቲክ አርተሪ ይባላል ነው ስለዚህ ስፕሊኒክ አርተሪ የሚባለው ስፕሊንን ሰፕላይ ያደርጋል ሌፍት ጋስትሪክ አርተሪ የሚባለው ስቶማክን ሰፕላይ ያደርጋል ያ ማለት ለሰርከር ቪንቸር ኦፍ ስቶማክ ባይ ዘ ዌይ ስቶማክ እንደዚህ አይነት ሸፓላት ይሄ ለሰር ካርቪንቸር የሚባለው ሌፍት ጋስትሪክ አርተሪ እና ራይት ጋስትሪክ አርተሪ ሰፕላይ ያረጋታል ይሄኛው ግሬተር ካርቪንቸሩን ደግሞ ሌፍት ኢፒቦሊክ አርተሪ እና ራይት ኢፒቦሊክ አርተሪ የሚባሉ ሰፕላይ ስለዚህ አራት አርተሪ ሰፕላይ ሌላው ሾርት ጋስትሪክ አርተሪ የሚባለው ማለት እነዚህ አርተሪዎች ስቶማክን ሰፕላይ ያረጋታል ግን እኛ አላማችን አሁን ከሲሊያክ ትራንክ ውስጥ ሌፍት ጋስትሪክ አርተሪ ምንድነው ስራው ነው ለሰር ካርቪንቸር ስቶማክ ሰፕላይ ያረጋል ነው ለሰር ካርቪንቸር ኦፍ ስቶማክ በሌፍት ጋስትሪክ አርተሪ ብቻ ነው ወይ ሰፕላይ የሚደረግ አይደለም ራይትም አለው ራይት ጋስትሪክ አርተሪም ሰፕላይ ያረጋዋል ነው ስለዚህ ኮመን ሄፓቲክ አርተሪ ደግሞ ሊቨርን ሰፕላይ ያረጋል ነው ስለዚህ ኢንጂነሪል ሲሊያክ ትራንክ ሊቨርን ስፕሊንን እና ስቶማክን ለሰር ካርቪንቸር ኦፍ ስቶማክን ሰፕላይ ያረጋል ማለት ነው ስለዚህ ሲሊያክ ትራንክ ዊል ዲቫይድ ኢንቱ ስፕሊኒክ ሌፍት ጋስትሪክ ኤንድ ኮመን ሄፓቲክ አርተሪ ማለት ነው ሶስተኛው አንቴሪየርሊ ብራንች የሚያደርግ የአብዶሚናል አወርታ ብራንች ደግሞ ሱፔሪየር መሰንትሪክ አርተሪ ይባላል። ይሄ ሱፔሪየር መሰንትሪክ አርተሪ አምፒርድ ነው ብለናል። ሰፕላይስ ስሞል ኢንቴስታይን ነው ማለት ኤክሴፕት ዘ ፖርሽን ኦፍ ዱድነም ሳም ፓርት ኦፍ ዱድነም ውጭ ስሞል ኢንቴስታይን ሰፕ ሙሉ ለሙሉ ስሞል ኢንቴስታይን ሰፕላይ ያደርጋል። ከዛ ደግሞ ሴከምን ከላርጅ ኢንቴስታይን ውስጥ ደግሞ ሴከምን አፔንዲክስን እና አሴንዲንግ ኮለን እና ትራንስቨርስ ኮለን ሰፕላይ ያደርጋል። by the way transverse colon half uno supply yaragu transverse colon yemejemeron part superior mesenteric artery supply yaragwal qattru yallon hulettenyon part demo inferior mesenteric artery supply yaragwal malet selezi superior mesenteric artery large small intestine mulamuluna takadudunem tinch part wich mulamuluna large intestine demo gimashun supply yaragal malet dem isetal malet inferior mesenteric artery demo አብዶሚናል አወርታ ፓርፋይክ ወደ ሁለት ከመከፈሉ ወደ ኢሊያክ አርተሪ ከመከፈሉ በፊት ኢንፌሪየር መሰንትሪክ አርተሪ ይሰጣል። ይሄም ደግሞ ሰፕላይ የሚያደርገው ዲሴንዲንግ ኮለን ሃፍ ኦፍ ትራንስቨርስ ኮለን ዲሴንዲንግ ኮለን
sigmoid colon እና rectum supply ያረጋል ማለት ነው። ስለዚህ እነዚህን ሁሉ ሚሊያዩበት transverse colon ነው። Transverse colon halfንም supply ያረጋል ማለት ነው። ሌላው median sacral artery ነው። Medial sacral artery at bif abdominal aorta ወደ ሁለት ይከፈላል። Common iliac artery left እና right common iliac artery ስለዚህ እንደዚህም ትወጣለች አንዴ። እቺም ትባላለች ሚዲያን ሳክራል አርተሪ ትባላለች። ሰፕላይ የምታረጋው ሳክረምና ኮክሲክስ ነው ወሉ ነው ማለት ነው። ስለዚህ እነዚህ አሁን እንደምታዩት አንቴሪየርሊ ከአብዶሚናል አርታ የሚወጡ ብራንቾች ናቸው ማለት ነው። ስለዚህ ሱፔሪየር እና ኢንፌሪየር መሰንትሪክ አርተሪ ሙሉ ለሙሉ ሱማን ተስታይና ላርጅ ተስታይን ሰፕላይ ያረጋልን ማለት ነው። ስለዚህ ይሄን ሰፕላይ ያረጋልን ማለት ነው። ስለዚህ እንደምታዩት ይሄ አብዶሚናል አርታ ነው። ይሄ ሲሊያክ ትራንክ ነው። ሲሊያክ ትራንክ ወደ 3 ተከፈለ። ይሄኛው ሌፍት ጋስትሪክ አርተሪ ይባላል። ይሄኛው ስፕሊኒክ አርተሪ ይባላል። ይሄኛውንም ኮመን ሄፓቲክ አርተሪ። ስለዚህ ሲሊያክ ትራንክ 3 ብራንቾችን ይሰጣል። ስፕሊኒክ አርተሪ፣ ሌፍት ጋስትሪክ አርተሪ ወደ ስቶማክ ነው። ለሰር ካልቪንቸር ኦፍ ስቶማክ ወደ ስቶማክ ዱ ሰፕላይ ያረጋል። ለሰር ካልቪንቸር ኦፍ ስቶማክን ሰፕላይ ያረጋው ይሄ ስቶማክ ስለሆነ ስፕሊኒክ አርተሪ ደግሞ ውስጥ ለውስጥ ይታያል። ይሄ ልክ በዚህ አድርጎ ይሄድና ማነንሳ ብራንች አርጎ ማነንሳ ሰፕላይ ያረጋል ስፕሊን። ስለዚህ ስፕሊኒክ አርተሪ ስፕሊንን ሰፕላይ ያረጋል። ኮመን ሄፓቲክ አርተሪ ደግሞ ይሄድና ብራንች ያረገ ቀጥታ ሄዶ ማነን ሰፕላይ ያረጋል ሊቨር ነው። ሊቨር ያ ነው። ሊቨርን ሰፕላይ ያረጋል ማለት ነው። ስለዚህ የሲሊያክ ትራንክ ብራንቾች ናቸው። ከዚህ ጋር ደግሞ ዱድነም፣ ይሄ ነው ዱድነም። ዱድነም ከዱድነም በላይ የሚገኘው ይሄ ሱፔሪየር መሰንትሪክ አርተሪ ይገኛል። ይሄው ሱፔሪየር መሰንትሪክ አርተሪ ይባላል። ከዱድነም በታች ደግሞ ኢንፌሪየር መሰንትሪክ አርተሪ አለ። ኢንፌሪየር እዚህ አይታይም፣ ሌላ ቦታ ማሳያችኋለሁ። ኢንፌሪየር መሰንትሪክ አርተሪ ደግሞ ከታች ይወጣል። ከዱድነም በታች ኢንፌሪየር፣ ከዱድነም በላይ ደግሞ ሱፔሪየር መሰንትሪክ አርተሪ ይወጣል ማለት ነው። እንደምታዩት እዚህ ጋር ይሄ ጋስትሮ ዱድናል አርተሪ ምናምን ዱድነም ሰፕላይ ያደርጋል። ይሄም የሚመጣው ከሄፓቲክ አርተሪ ብራንች አድርጎ ስለሚመጣ ነው። ኢንፌሪየር ሱፔሪየር መሰንትሪክ አርተሪ ኦል ስሞል ኢንተስታይን ኤክሴፕት ሳም ፓርት ኦፍ ዱድነም ያልነው ለዛ ነው። ሙሉ ለሙሉ ስለ ከቨር ስለማያደርገው ነው። ዘ ፈርስት ፓርት ኦፍ ዱድነም። ሌላው እንዳልኳችሁ ስቶማክ የለሰር ከንቸ ስቶማክ ግማሹ በሌፍት ጋስትሪክ አርተሪ ግማሹ ደግሞ በራይት ጋስትሪክ አርተሪ ሁለቱ አንስቶሞይስ ያደርጋሉ። ራይት ጋስትሪክ አርተሪ፣ ሌፍት ጋስትሪክ አርተሪ ለሰር ከንቸ ስቶማክን ሰፕላይ ያደርጋሉ። እዚህ ጋር ደግሞ ፒብሎይ ካርት ሌፍት ጋስትሮ ፒብሎይ ካርተሪ እና ራይት ጋስትሮ ፒብሎይ ካርተሪ ደግሞ እዚህ ጋር አንስቶሞይስ አድርገው ግሬተር ከንቸ ስቶማክን ሰፕላይ ያደርጋሉ ማለት ነው። ይሄን ነበር ያየ ነው። ስለዚህ ዘ ሴም ቲንግ ይሄ ነው። እንደምታዩት የአብዶሚናል አርታ ነው። ይሄ እንደምታዩት ላርጅ ኢንተስታይን ነው። ስለዚህ ዚስ ኢዝ አሴንዲንግ ኮለን፣ ትራንስቨርስ ኮለን፣ ዲሴንዲንግ ኮለን፣ ሲግሞይድ ኮለን እና ሬክተም ነው። ስለዚህ ይሄ አብዶሚናል አርታ ሲሆን ይሄ ሱፔሪየር መሰንትሪክ አርተሪ ነው። ይሄ ሱፔሪየር መሰንትሪክ አርተሪ እንዴት ሰፕላይ እንደሚያደርገው እዚህ አካባቢ ላይ ስሞል ኢንተስታይኖችን ሰፕላይ ያደርጋል። ዘን ላርጅ ኢንተስታይን ደግሞ ይሄኛው አፔንዲክስ፣ አሴንዲንግ ኮለን፣ ትራንስቨርስ ኮለን እስከ አፉ ድረስ ይሄ ሱፔሪየር መሰንትሪክ ነው። ስሞል ኢንተስታይን እዚህ ጋር ስለሚሞላ ስሞል ኢንተስታይን ሰፕላይ ያደርጋል። ዘን እስከዚህ ድረስ ያለው ላርጅ ኢንተስታይን ሰፕላይ ያደርጋል። ኢንፌሪየር መሰንትሪክ አርተሪ የምትለው ደግሞ የምትባለው አች ነች። እቺ ኢንፌሪየር መሰንትሪክ አርተሪ ደግሞ እንደምታዩት እዚህ ከትራንስቨርስ ኮሎን ይጀምራል። እዚህ ጋር እንደምታዩት ትራንስቨርስ ኮሎን፣ የፍሌክሸሩ፣ ዲሴንዲንግ ኮሎን፣ ሲግሞይድ እና ሬክተም ድረስ እነዚህ ብራንቾች በሙሉ ላርጅ ኢንተስታይን ሰፕላይ ያደርጋሉ። ስለዚህ እቺ ኢንፌሪየር መሰንትሪክ አርተሪ ትባላለች። ዚስ ዋን ኢዝ ሱፔሪየር መሰንትሪክ አርተሪ ይሆናል ማለት ነው። ስለዚህ አብዶሚናል አርታ ይሄ ነው። ይሄ ራይት ኮመን ኢሊያክ አርተሪ ይባላል። ይሄኛው ደግሞ ሌፍት ኮመን ኢሊያክ አርተሪ ይባላል ማለት ነው። ስለዚህ እቺ ተቆረጠችው ኢንተርናል ኢሊያክ ሌፍት ኮመን፣ ለምሳሌ ራይት ኮመን ኢሊያክ አርተሪ ደግሞ ወደ ሁለት አርተሪ ይከፈላል። ራይት ኢሊያክ ኮመን አርተሪ ወደ ኢንተርናል ኢሊያክ አርተሪ እና ኤክስተርናል ኢሊያክ አርተሪ ይከፈላል ማለት ነው። ስለዚህ ይሄን ይመስላል። ብራንቾቹ አሉ፣ ሌፍት ኮሊክ አርተሪ ምናምን ብዙ ብራንቾች አሉ፣ እናያቸዋለን። ስለዚህ ሞር እንደው ግልጽ ለማድረግ ያህል ይሄ እንደምታዩት አብዶሚናል አርታ ነው። ይሄ ዶዱነም ነው፣ ሲሸድ ዶዱነም ነው። እቺ ደግሞ ምንድነች? ፓንክሪያስ ነች። ይሄ ደግሞ ስፕሊን ነው። ስለዚህ ይሄ ሲሊያክ ትራንክ ይባላል። ሲሊያክ ትራንክ ሶስት ብራንቾች አሉት። ዚስ ኢዝ ኮመን ሄፓቲክ አርተሪ። እንደምታዩት ይሄ ጋስትሮዱድናል አርተሪ መጥቶ ቀጥታ ዶዱነምን ሰፕላይ ያደርጋል፣ ፓንክሪያስንም ሰፕላይ ያደርጋል። ሌላው ይሄ ኮመን ሄፓቲክ አርተሪ ነው ማለት ነው። ይሄኛው ደግሞ ሌፍት ጋስትሪክ አርተሪ ነው፣ ስቶማክ ስለሌለ ተቆርጧል። ይሄኛው ደግሞ እንደምታዩት ስፕሊኒክ አርተሪ ነው። ስፕሊኒክ አርተሪ ደግሞ ቀጥታ ሄዶ ማን ሰፕላይ ያደረገ? ስፕሊኒን ሰፕላይ ያደረገ ማለት ነው። ስለዚህ ስፕሊኒክ አርተሪ ደግሞ ፈርዘርሊ ብራንች ያደረጋል። ሌፍት ጋስትሮ
epibolic ወይ ሞመንታል አርተሪ ምናምን ሌሎች ብራንቾች ብራንች ያረጋል ማለት ነው ስለዚህ ይሄ ባይ ዘ ዌይ ስፕሊኒክ አርተሪ ፓንክሪያስንም ሰፕላይ ያረጋል ስፕሊንም ሰፕላይ ያረጋል ማለት ነው ሌላው እንደምታዩት እዚህ ጋር ሉምባሩ አለ ይሄ ሱፔሪየር መሰንትሪክ አርተሪ ይባላል ይሄ ሱፔሪየር መሰንትሪክ አርተሪ አበብቱ ዱድነም ነው የሚያልፈው ስለዚህ እነዚህ ብራንቾች እንደ እነዚህ ብራንችስ ኦፍ ሱፔሪየር መሰንትሪክ አርተሪ ናቸው ማለት ነው ስሞል ኢንተስታይንና ላርጅ ኢንተስታይን ሰፕላይ የሚያረጉት ብራንቾች ማለት ነው ይሄኛው ደግሞ ከዱድነሙ በታች ደግሞ የሚወጣው ይሄ ኢንፌሪየር መሰንትሪክ አርተሪ ይባላል ይሄኛው ደግሞ ብራንቾቹ ናቸው ማለት ነው ስለዚህ ይሄኛው አንቴሪየር ኢንፌሪየር ፓንክራቲክ ዱድነም አርተሪ የሚባለው ይሄ ነው አንቴሪየር ኢንፌሪየር ፓንክራቲክ ዱድነም አርተሪ የሚባለው ይሄ ነው አንቴሪየር ሱፔሪየር ፓንክራቲክ ዱድነም አርተሪ አንቴሪየር ሱፔሪየር ፓንክራቲክ ዱድነም አርተሪ እና አንቴሪየር ኢንፌሪየር ፓንክራቲክ ዱድነም አርተሪ አንስቶማይዝ ያደርጉና ዘ ሄድ ኦፍ ፓንክሪያስ ሰፕላይ ያደርጋሉ ልዩነቱ አንቴሪየር ኢንፌሪየር ፓንክራቲክ ዱድነም አርተሪ የሚባለው ብራንች የሚያደርገው ከማን ነው ከሱፔሪየር መሰንትሪክ አርተሪ መሆኑ ነው ይሄኛው ደግሞ ብራንች የሚያደርገው ከጋስትሮ ዱድነም አርተሪ መሆኑ ነው ማለት ነው ዲፈረንሳቸው አንቴሪየር ሱፔሪየር ፓንክራቲክ አርተሪ ከዛ ሌላም አለ ኢንፌሪየር ፓንክራቲክ ዱድነም አርተሪ ስለዚህ ይሄኛው አንቴሪየር ኢንፌሪየር ፓንክራቲክ ዱድነም አርተሪ ይባላል ከዚህ ከፓንክሪያስ በስተጀርባ ያለው ይሄኛው ደግሞ ምን ይባላል ፖስተሪየር ኢንፌሪየር ፓንክራቲክ ዱድነም አርተሪ ይባላል ስለዚህ ሱፔሪየር የሚባሉት ፖስተሪየር እና አንቴሪየሮቹ ከዚህኛው ነው የመጡት ኢንፌሪየር እና ኢንፌሪየሮች ደግሞ ኢንፌሪየር ፖስተሪየር እና ኢንፌሪየር አንቴሪየሮች ደግሞ ከ ሱፔሪየር መሰንትሪክ አርተሪ ብራንች ሆኖ ዘ ፈርስት ብራንች ናቸው ማለት ነው ስለዚህ ይሄን ይመስላል ፖስቴሪየር ሱፔሪየር ፓንክራቲክ ዱድነም አርተሪ አንቴሪየር ሱፔሪየር ፓንክራቲክ ዱድነም አርተሪ እዚህ ጋር ደግሞ ፖስቴሪየር ኢንፌሪየር ፓንክራቲክ ዱድነም አርተሪ አንቴሪየር ኢንፌሪየር ፓንክራቲክ ዱድነም አርተሪ እነዚህ ከጋስትሮ ዱድነም አርተሪ እና ከኢንፌሪየር መሰንትሪክ አርተሪ ብራንች ሆነው ዱድነምንም ሰፕላይ ያደርጋሉ አት ሴም ታይም ዘ ሄድ ኦፍ ፓንክሪያስንም ሰፕላይ ያደርጋሉ ማለት ነው ስለዚህ ይሄን ይመስላል ኢንፌሪየር መሰንትሪክ አርተሪ አየን ሱፔሪየር አየን ብራንቾችንም አሁን እናያለን ስለዚህ ሱፔሪየር መሰንትሪክ አርተሪ ሰፕላይ የሚያደርገው ሚድገትን ነው ማለት ነው ከማን ይነሳል ከዱድናል ፓፒላ ይነሳና ዱድነምን ዲስታል ዱድነምን ጆጁነምን ኢሊየምን ሴከምን አሴንዲንግ ኮለንና ሃፍ ኦፍ ትራንስቨርስ ኮለንን ሰፕላይ ያደርጋል አይት እንደምታዩት ሃፍ ነው ሃፍ ኦፍ ትራንስቨርስ ኮለን ነው ሙሉ ዝም ብሎ ትራንስቨርስ ኮለን ይባል እንጂ ሃፍ ኦፍ ነው ስለዚህ እንደምታዩት ይሄ ሱፔሪየር መሰንትሪክ አርተሪ ነው ሱፔሪየር መሰንትሪክ አርተሪ ደግሞ ይሄው እንደዚህ ያርቁ ብራንች ሰጥቶ ይሄን ሰፕላይ ያደርጋል ይሄን ሰፕላይ ያደርጋል ይሄን ወይ ሰፕላይ ያደርጋል ይሄን ሰፕላይ ያደርጋል እንደምታዩት ስሞንት ይሄኛው ላርጅ ኢንተስታይን ነው ሰፕላይ የሚያደርገው ይሄ ደግሞ ስሞል ኢንተስታይን ሰፕላይ ያደርጋል ማለት ማናቸው እነዚህ ጆጁነምና ኢሊየም ናቸው ማለት ይሄ ደግሞ ሴከም አፔንዲክስ አሴንዲንግ ኮለንና ሃፍ ኦፍ ትራንስቨርስ ኮለን ሰፕላይ ያደርጋል ማለት ግን ብራንቾቹ ማን ማን ነው የሚባሉ ካላችሁ ብራንቾቹ አምስት ብራንቾችን ይሰጣል አንደኛው ኢንፌሪየር ፓንክራቲክ ዱድነም አርተሪ ቅድም ብያለሁ ሁለተኛው ጆጁናል እና ኢሊያል አርተሪ ይሰጣሉ ሶስት ማለት ነው ኢሊያል አርተሪ 1 ጆጁናል አርተሪ 2 ኢንፌሪየር ፓንክራቲክ ዱድነም አርተሪ 3 ኢሊዮኮሊክ አርተሪ 4 እና ራይት ኮሊክ አርተሪ 5 ብራንቾችን ይሰጣሉ ማለት ነው ሚድል ኮሊክ አርተሪ 6 ማለት ስለዚህ 5 ሴትስ ኦፍ ብራንችስ ብሎ ስለነበር ነው እንትን ያልኩት ስለዚህ 5 ብራንቾችን በዋናነት ይሰጣል ስለዚህ ኢንፌሪየር ፓንክራቲክ ዱድነም አርተሪ 1 ጆጁናል እና ኢሊያል አርተሪ 2 ኢሊያኮ ኮሊክ አርተሪ 3 ራይት ኮሊክ አርተሪ 4 ሚድል ኮሊክ አርተሪ 5 ጆጁናል እና ኢሊያል አርተሪ ከለያየ ናቸው 6 ይሆናሉ ማለት ነው ስለዚህ እነዚህን አንድ አንድ እንያቸው ይሄ የተቆረጠው የመጀመሪያው ዘ ፈርስት ብራንች ኦፍ ኢንፌሪየር መሰንትሪክ አርተሪ ምን ተብሎ ይጠራል ኢንፌሪየር ፓንክራቲኮ ዱድነም አርተሪ ይባላል አንድ ኖርማሊ ሱፔሪየር መሰንትሪክ አርተሪ ነው ከዛ ቀጥሎ ይሄኛው ይሄ ሚድል ኮሊክ ሁለተኛው ብራንች ሚድል ኮሊክ አርተሪ ይባላል ሚድል ኮሊክ አርተሪ ደግሞ ይሄ ዱድነምንና ፓንክሪያስን ሰፕላይ ስለሚያደርግ ነው ኢንፌሪየር ፓንክራቲኮ ዱድነም አርተሪ ይሄኛው ደግሞ ሚድል ኮሊክ አርተሪ ደግሞ ይሄን ትራንስቨርስ ኮለንንና ይሄ ፍሌክቸሩን ሰፕላይ ያደርጋል ቀጥሎ ያለው ደግሞ ይሄ ሶስተኛው ብራንች ደግሞ ራይት ኮሊክ አርተሪ ይባላል ይሄ ራይት ኮሊክ አርተሪ ደግሞ ማንን ሰፕላይ ያደርጋል አሴንዲንግ ኮለን ሰፕላይ ያደርጋል ከዛ ኢሊዮኮሊክ አርተሪ የሚባለው ይሄ ነው ኢሊዮኮሊክ አርተሪ ደግሞ ማንን ሰፕላይ ያደርጋል ይሄ ሴከምን አፔንዲክስ ምናምን ሰፕላይ ያደርጋል ማለት ሌላው ቬሪ ኢምፖርታንት ቲንግ ግን ይሄ ጆጁኖ
ጆርጅናል ኤንድ ኢሊያል አርተሪ ይባላሉ። እነዚህ ትልልቆቹ ጆርጅናል አርተሪ ይባላሉ። እነዚህ ደግሞ ስሞሎቹ ኢሊያል አርተሪ ይባላሉ። ጆርጅናሙ ሰፕላይ የሚያደርጉት ጆርጅናል አርተሪ ይባላሉ። ኢሊያሙ ሰፕላይ የሚያደርጉ ደግሞ ኢሊያል አርተሪ ይባላሉ። ስለዚህ ጆርጅናል አርተሪ ጆርጅናሙ ሰፕላይ ያደርጋሉ፣ ኢሊያል አርተሪ ኢሊየምን ሰፕላይ ያደርጋሉ። ስለዚህ ስሞል ኢንተስታይን ሰፕላይ የሚያደርጉት ጆርጅናምና ኢሊያል አርተሪ ይባላሉ። ጆርጅናል ኢሊያል አርተሪ ይባላሉ። ጆርጅናል ኤንድ ኢሊያል አርተሪ ይባላሉ። ሌሎችን ሰፕላይ የሚያደርጉት ደግሞ እነዚያ ቀሪዎቹ አራቶቹ ናቸው ማለት ነው። ስለዚህ ስለ ይሄን ባጭሩ ኦቨርቪው ይሄን ይመስላል። ስለ እንትን ስናወራ ማለት ነው ስለ ሱፔሪየር መሰንትሪክ አርተሪ ስናወራ ይሄን ይመስላል። ኢንፌሪየር መሰንትሪክ አርተሪ ደግሞ ኢትዝ አርተሪ ኦፍ ሂንድገት። ኢንፌሪየሩ ሂንድገት ነው። ሱፔሪየር ደግሞ የምንገት ነው፣ ሚድገት ነው ማለት ነው። ፎርገትን ደግሞ ሰፕላይ የሚያደርገው ማን ነው? ሲሊያክ ትራንክ። ፎርገት ከሆነ ሲሊያክ ትራንክ፣ ሚድገት ከሆነ ሱፔሪየር መሰንትሪክ አርተሪ፣ ሂንድገት ከሆነ ኢንፌሪየር መሰንትሪክ አርተሪ ኢምብሮሎጂካሊ ማለት ነው። ስለዚህ ሂንድገትን ሰፕላይ ያደርጋል። ሰፕላይስ ኦል ፓርትስ ኦፍ ሂንድገት ዴሪቫቲቭስ ማለት ነው። በኢምብሮሎጂካሊ ሂንድገት የምንለው ማለት ነው። ስለዚህ ኢንፌሪየር መሰንትሪክ አርተሪ ሶስት ብራንቾችን ይሰጠናል። ሌፍት ኮሊክ አርተሪ አንድ፣ ሲግሞይድ አርተሪ ሁለት፣ ሱፔሪየር ሬክታል አርተሪ ሶስት ብራንች፣ ሌፍት ኮሊክ አርተሪ፣ ሲግሞይድ አርተሪ እና ሱፔሪየር ሬክታል አርተሪ የሚባል ይሰጠናል ማለት ነው። ሰፕላይ የሚያደርጋቸው በእነዚህ አርተሪዎች ደግሞ ሰፕላይ የሚያደርጋቸው ሪጅኖች ደግሞ ስፕሊኒክ ፍሌክሽንን ሰፕላይ ያደርጋል። ያ ማለት የመታጠፊያውን ማለት ነው። ዲሴንዲንግ ኮለን፣ ይኸው ዲሴንዲንግ ኮለን ሰፕላይ ያደርጋል። ሲግሞይድ ኮለን፣ ይሄም ማለት ነው ሲግሞ ኤስ ሼፕ ሲግሞይድ ኮለን ሰፕላይ ያደርጋል። ዘን ሬክተምን ሰፕላይ ያደርጋል ማለት ነው። ስለዚህ ይሄኛው ግን ለምሳሌ ማን ምን እንደሚሰራ እናያለን። ስለዚህ ሚትስ ዘ ሚድል ኤንድ ኢንፌሪየር ሬክታል አርተሪ ማን ኢንፌሪየር መሰንትሪክ አርተሪ ማንና ማን ያገናኘዋል? ሚድል እና ኢንፌሪየር ሬክታል አርተሪ ሚት ያደርጋል፣ አንስቶ ሚስ ያደርጋል ማለት ነው። ዊች አራይዝ ፍሮም ኢሊያክ ቪዝል አዘ ኢንተርናል አናል ስፊኒክተር። ስለዚህ ሱፔሪየር እና ሚድል ኢንፌሪየር ሬክታል አርተሪ ከኢሊያክ አርተሪዎች ነው፣ ኢንተርናል ኢሊያክ አርተሪ ነው የሚነሱት ማለት ነው። ይሄኛው ደግሞ ከኢንፌሪየር መሰንትሪክ አርተሪ የሚነሳው ሱፔሪየር ሬክታል አርተሪ እና ሚድል እና ኢንፌሪየር ሬክታል አርተሪ አነስቶሞስ ያደርጋሉ ማለት ነው። የት ላይ? አናል ላይ እነሱ ላይ ችግር ሲፈጠር ሄሞሮይድ ይፈጠራል ማለት ነው። ስለዚህ ኢንፌሪየር መሰንትሪክ አርተሪ ይሄ ዱድንም ነው፣ በታች ከዱድንም በታች ኢንፌሪየር መሰንትሪክ አርተሪ ይነሳል ማለት ነው። ይሄ ነው ኢንፌሪየር መሰንትሪክ አርተሪ። ብራንቾችን እንግዲህ ልንገራችሁ። ይሄኛው የመጀመሪያው ብራንች ሌፍት ኮሊክ አርተሪ ይባላል። የመጀመሪያው ብራንች እንደምታዩት ሀፍ ኦፍ ትራንስቨርስ ኮለንን ፍሌክሸሩን እና ዲሴንዲንግ ኮለንን ሰፕላይ ያደርጋል። ቀጥሎ ያለው ደግሞ ሲግሞይድ አርተሪ ይባላል። እንደ ሲግሞይድ አርተሪ ደግሞ እንደምታዩት እነዚህ ናቸው ማለት ነው። እነዚህ ሲግሞይድ አርተሪ ደግሞ ሲግሞይድ ኮለንን ሰፕላይ ያደርጋሉ ማለት ነው። የመጨረሻዋ ዘ ላስት ተርሚናል አርተሪ ኦፍ ኢንፌሪየር መሰንትሪክ አርተሪ ደግሞ ሱፔሪየር ሬክታል አርተሪ ነው። ሱፔሪየር ሬክታል አርተሪ ይች ነች። ማንን ሰፕላይ ታደርጋል? ሬክተም። ስለዚህ ሱፔሪየር ሬክታል አርተሪ ሬክተምን፣ ሲግሞይድ አርተሪ ሲግሞይድ ኮለንን፣ ሌፍት ኮሊክ አርተሪ አሴንዲንግ ኮለን ነው። ራይት ኮሊክ አርተሪ አሴንዲንግ ኮለን ሰፕላይ እንዳደረገችው ሁሉ ሌፍት ኮሊክ አርተሪ ደግሞ ዲሴንዲንግ ኮለን ሰፕላይ ታደርጋለች። ሲግሞይድ እነዚህ ሶስቶች ነው። ባይ ዘ ዌይ ሬክተም በሶስት አርተሪ ሰፕላይ የሚደረገው ሱፔሪየር ሬክታል አርተሪ፣ ሚድል ሬክታል አርተሪ፣ ኢንፌሪየር ሬክታል አርተሪ። ሚድል እና ኢንፌሪየሩ ከሌላ ሲመጣ ሱፔሪየር ሬክታል አርተሪ ግን ከኢንፌሪየር ሜሰንትሪክ አርተሪ መጣ ማለት ነው። ከዚህ መጣ ማለት ነው። ስለዚህ ዜራ አንስቶሞስ ቢቲውን ሱፔሪየር ኢንፌሪየር ሜሰንትሪክ አርተሪ በሱፔሪየር እና በኢንፌሪየር ሜሰንትሪክ አርተሪም አንስቶሞሲስ አለ ማለት ነው። ስለዚህ ባይዘው ቫሪሽን ማለት ምን ማለት ነው ስንል፣ ቫሪሽን ማለት መሰላችሁ ብዙ ጊዜ ሰውነታችን ጋር የሚሰራው አናቶሚ ኖርማል አናቶሚካል የሚሰራው ኖርማል አናቶሚ ነው፣ ግን ከኖርማሉ ወጣ ያለ ግን ኖርማል የሚሰራ ከሆነ አናቶሚካል ቫሪሽን ይባላል ማለት ነው። እና እንደምታውቁት ምንድን ነው የሚለው እዚህ ጋር ባይዘው ኬዝ ሪፖርት ማለት አንድ ሰው ከዓለም ምናምን አንድ ሰው ከአፍሪካ ከአንድ ሀገር አንድ ነገር ሲገኝ ብቻ ነው ኬዝ ሪፖርት። እና ጀኔራላይዝ መደረግ አይችልም፣ ግን እንደው ለጀኔራል ኒውሎጂ ሆናችሁ ብዬ ነው ያመጣሁት። እና አንዲት ኬዝ ነች፣ ኮሪያን ሴት ነች የተገኘችው። እና ኢንፌሪየር ሜሰንትሪክ አርተሪ አራይዝ ፍሮም ሱፔሪየር ሜሰንትሪክ አርተሪ። እንግዲህ የሚገርማችሁ ነገር እንግዲህ በዓለም ላይ ያ ኦልሞስት 7 ቢሊየን የሚሆነው ህዝብ ኦልሞስት ማለት ነው 8 ቢሊየን ከሆነ 8 ቢሊየን ህዝብ ኦልሞስት የሚሆነው ኢንፌሪየር ሜሰንትሪክ አርተሪ የት ነው የሚነሳ ነው ያለው? ከአብዶሚናል አውርታ ማለት ነው። ግን
በአለም ላይ አንድ ሴት ኮሪያ ላይ ምን ተገኘ ኢንፌሪየር መሰንትሪክ አርተሪ ከሱፒሪየር መሰንትሪክ አርተሪ ተነስቶ ተገኝቷል ከይሄ ግን ከዚህ አንድ ሰው ብቻ ነው ማለት ስለዚህ እንዲም ሊሆን ይችላል ቫሪሽኖች አሉ ግን እነዚህ ግን ሜጀር አርተሪ ስለሆኑ አይፈጠንም ሴት ግን በሰላም ኑራ በአርጅታ ነው የሞተችው ማለት ነው ያ ማለት ፋንክሽኑ ኖርማሊ ኢንፌሪየር መሰንትሪክ አርተሪ ሰፕላይ የሚያደርጋቸውን ልጆችን ሰፕላይ ያደርጋል ዞሮ ዞሮ ግን የሚነሳው ከሱፒሪየር መሰንትሪክ አርተሪ ነው የሚለው ነው ይሄ እናንተ የምትይዙት ኢንፌሪየር መሰንትሪክ አርተሪ ከአብዶሚናል አወርታ ይነሳል የሚለው ነው እንግዲህ ይሄ ነው ጄነራል ትሩዝ ግን እንግዲህ ስለማይታዩ ምንም ሊሆን ይችላል ግን በጣት የሚቆጠር እንግዲህ አንድ ሴት ተገኘች ማለት ሌሎች ማይታይ ያልተገኘ ወይም ሆስፒታል ላይ ያልሞቱ ወይም ምናምን አይነት ሰዎች ምርምር ያልተደረገባቸው ሰዎች ሊኖሩ ይችላሉ ማለት ስለዚህ በጣት የሚቆጠሩ ሰዎች እንዲህ አይነት ቫሪሽን ሊኖራቸው ይችላል የሚለው ኖሃው እንዲኖራቸው ነው ኤኒዌይ በሰውነታችን ውስጥ ቫሪሽን አለ እኛ እዚህ ጋር ከምናስተምረው በተለየ አናቶሚካሊ ቫሪ የሚያደርጉ አሉ እነዚህ ያው ከሰከስ መጻፍ ላይ በሂደት መታገኛቸው ይሆናል ማለት ስለዚህ አሁን ጫራስን ይሄን ማለት ነው ስለዚህ የአርተሪ ስዊች ሰፕላይ አብዶሚን ማለት ከአብዶሚናል አወርታ ሚነሱ አርተሪዎችን በሙሉ አየን ማለት ስለዚህ እዚህ ጋር አቋጭ ነው ሁለተኛው እንግዲህ አርተሪስ ኦፍ ዘ ፐልቪስ ነው ይሄ ደግሞ ፐልቪስ ላይ ፐልቪክ ኦርጋኖችን ላይክ ብላደር ሬክተም ምናምን ሴት ከሆነች ዩትረስ ምና የሚባሉ ቫጂና ምና የሚባሉ ኤሪያዎችን ሰፕላይ የሚያደርጉ አርተሪዎች አርተሪስ ኦፍ ፐልቪስ ተብሎ ይጠራሉ ፐልቪክ ካቪቲ ላይ የሚገኙ ኦርጋኖችን ሰፕላይ የሚያደርጉት ማለት ነው ስለዚህ አርተሪስ ኦፍ ዘ ፐልቪስ ስናይ ቅድም እንዳየ ነው አብዶሚናል አወርታ ወደ ሁለት ይከፈላል ኮመን ኢሊያክ አርተሪ ኮመን ኢሊያክ ደግሞ ኤክስተርናል ና ኢንተርናል ኢሊያክ አርተሪ ስለዚህ ፐልቪስን ሰፕላይ የሚያደርገው ኢንተርናል ኢሊያክ አርተሪ ነው ማለት ነው ስለዚህ ዘቱ ኮመን ኢሊያክ አርተሪ ተርሚኔት ባይ ዲቫይዲንግ ኢንቱ ኢንተርናል ና ኤክስተርናል ኢሊያክ አርተሪ ሆነ ያበቃሉ ኢንተርናል ኢሊያክ አርተሪ ሰፕላይስ ዘ ጉሉቲያል መስልስ ኤንድ ኦርጋንስ ኦፍ ፐልቪክ ሪጅን አንደኛ ጉሉቲያል መስሎችን ሰፕላይ ያደርጋል ሁለተኛ ኦርጋንስ ኦፍ ፐልቪክ ሪጅን ለምሳሌ ጉልቴስ ማክሲመስ ሚዲየስ እና ጉልቴስ ሚኒመስ የሚባሉ መስሎች አሉ ጉልቴስ ሚዲየስ ሚኒመስ የሚባሉ ደግሞ ሱፔሪየር ና ኢንፌሪየር ጉሉቲያል አርተሪ የሚባሉ ናቸው ሰፕላይ የሚያደርጉት ይሄ ጉልቲያል superior and inferior gluteal artery demo the branches of internal iliac artery nacho mal organs of pelvic region demo bezi be internal iliac artery in supply midderegu and gives several branches samo yisetalu malum tinishochu gin enezi zerzeranal mal lemisali andenya ye internal iliac artery branch yemejemero branch iliolumbar and lateral sacral artery mibal branchochin yisetal እነዚህ ብራንቾች ደግሞ ማን ሰፕላይ ያደርጋሉ? ዘ ወል ኦፍ ዘ ፐልቪስ። የፐልቪስን ወሉ ሰፕላይ ያደርጋሉ ማለት ነው። ሁለተኛው ብራንች ደግሞ ሚድል ሬክታል አርተሪ የሚባል ነው። ሚድል ሬክታል አርተሪ የምንለው ደግሞ ሰፕላይ ዘ ኢንተርናል ቪዝራል ኦርጋንስ ኦፍ ዘ ፐልቪስ። ይሄ ሚድል ሬክታል አርተሪ የሚባለው ቪዝራል ኦርጋኖችን ፐልቪክ የሚገኙትን ሰፕላይ ያደርጋል። ሱፔሪየር፣ ሚድል፣ ኢንፌሪየር ቪዚኩላር አርተሪ የሚባሉት ደግሞ ሶስት ናቸው። ሱፔሪየር ቪዚኩላር አርተሪ፣ ሚድል ቪዚኩላር አርተሪ እና ኢንፌሪየር ቪዚኩላር አርተሪ ሚሉትን ደግሞ ሰፕላይ የሚያደርጉት ብላደር ነው ማለት ቪዚኩላር ማለት ብላደር ማለት ነው ስለዚህ ዩሪነሪ ብላደር አለ የሽንት ፍኛ ሱፔሪየሩ ሚድሉ እና ኢንፌሪየሩ ሶስት ፓርት ኦፍ ብላደር በተለያየ ሶስት አርተሪ ሰፕላይ ይደረጋል ማለት ነው ስለዚህ እነዚህ አርተሪዎች ደግሞ የሚመነጡት ከኢንተርናል ኢሊያክ አርተሪ ነው ብራንች የሚያደርጉት ሌላው ዩትሪን አርተሪ አለ ቫጂናል አርተሪ አለ ዩትሪን አርተሪም ቫጂናል አርተሪም የሚነሱት ከማን ነው ከኢንተርናል ኢሊያክ አርተሪ ነው ሰፕላይ የሚያደርጉት ደግሞ ሪፕሮዳክቲቭ ኦርጋኖችን ነው ማለት ነው። ለምሳሌ ዩትሪን አርተሪ ዩትረስን ሰፕላይ ያደርጋል፣ ቫጂናል አርተሪ ቫጂናን ሰፕላይ ያደርጋል ማለት ነው። ዩትሪን አርተሪ ዩትረስና ዩትሪን ቲዩብን ሰፕላይ ያደርጋል። ሌላው ሱፔሪየር እና ኢንፌሪየር ጉልቲያል አርተሪ ነው። ሱፔሪየር ጉልቲያል አርተሪ እና ኢንፌሪየር ጉልቲያል አርተሪ ሰፕላይ ዘ መስልስ ኦፍ ዘ በተክ። ያ ማለት ጉልቴስ ማክሲመስ፣ ሚዲየስ እና ሚኒመስ ሶስቱ መስሎች ሰፕላይ የሚደረጉት በሱፔሪየር እና በኢንፌሪየር ጉልቲያል አርተሪ ነው ማለት ነው። ሌላው ኢንተርናል ፓደንዳል አርተሪ ነው። ኢንተርናል ፓደንዳል አርተሪ ደግሞ ሰፕላይ የሚያደርጉት መስል ፕሪኒየም ፕሪኒያል ኤሪያ የሚባሉት በሁለቱም ጭናችን መካከል የሚገኘው ፕሪኒያል አርተሪ ያሉትን መስሎችን ሰፕላይ ያደርጋል። ኤክስተርናል ጄኒታሊያዎችን ሰፕላይ እንደ ክሊተሪ ምናምን አይነቶችን ሰፕላይ ያደርጋል። ኢት ኢዝ ኢምፖርታንት ቪዝሊ ኢን ሴክሹዋል አክቲቪቲ ባይ ዘ ዌይ ፕሪኒያል አካባቢ ለምሳሌ ኤክስተርናል ጄኒታሊያ የሚባሉት ላይክ ክሊተሪ ምናምን የሚባሉ ለሴክስ ስቲሙሌሽን የሚያገለግሉ ኤሪያዎችን ሰፕላይ ስለሚያደርግ ይሄ ቪዝል ፎር ሴክሹዋል አክቲቪቲ ኢምፖርታንት ነው ማለት ነው። ስለዚህ
sexual activity የሚጠቅማን ቢባል ኢንተርናል ፓደንዳል አርተሪ ይሆናል ማለት ነው። እና እነዚህ ኢንተርናል ፓደንዳል አርተሪ፣ ኢንፌሪየር እና ሱፔሪየር ጉሉቲያል አርተሪ፣ ዩትሪን አርተሪ፣ ቫጂናል አርተሪ፣ ሱፔሪየር ቪዚካል አርተሪ፣ ሚድል ኢንፌሪየር ቪዚካል አርተሪ፣ ሚድል ሬክታል አርተሪ፣ ኢሊዮለምባር አርተሪ፣ ላተራል ሳካል አርተሪ፣ እነዚህ ሁሉ ኦል አር ብራንችስ ኦፍ ኢንተርናል ኢሊያክ አርተሪ። እነዚህ ደግሞ ሰፕላይ የሚያደርጉት ወሉንና ኤኒ ኦርጋን ዊች ኢዝ ፋውንድ ዊዝን ማን ኦር አን ኦርጋን ኦርጋንስ ዊች ኢዝ ፋውንድ ዊዝን ዘ ፐልቪክ ካቪቲ የሚገኙት ነው ማለት ነው። ያው ኤኒ የሚለው አይሰራም፣ ምክንያቱም ለምሳሌ ኦቫሪ ፐልቪክ ካቪቲ ላይ ነው የምትገኘው፣ ግን ሰፕላይ የምትደረገው በኦቫሪያን አርተሪ አብዶሚናል አርተሪ ከበሚመጣ ነው ማለት ነው። ኤክሴፕሽናሎች አሉ። ስለዚህ ፐልቪስን አርተሪዎችን በተመለከተ ይሄን ይመስላል። ስለዚህ ይሄን ነው ኮመን ኢሊያክ አርተሪ የምንለው ይሄ ነው። ኮመን ኢሊያክ አርተሪ ደግሞ ወደ ኤክስተርናል ኢሊያክ አርተሪ እና ወደ ኢንተርናል ኢሊያክ አርተሪ ይከፈላል። ኤክስተርናል ኢሊያክ አርተሪ ቀጥታ ወደ ሎር ሊምፕ ሲሄድ፣ ኢንተርናል ኢሊያክ አርተሪ ግን እንደምታዩት ሁለት ጉሉቲያል አርተሪ ሱፔሪየር እና ኢንፌሪየር ጉሉቲያል አርተሪ ይሰጣል። ከዚህ ጋር ደግሞ ማንን ይሰጣል? ኢንተርናል ጉሉቲያል ኢንተርናል ፓደንዳል አርተሪን ደግሞ ይሄ ይሰጣል፣ ወደ ፕሪኒየም የሚሄደውን። ይሄኛው ፓርት ደግሞ ኢንፌሪየር ቪዚኩላር አርተሪ ይሰጣል። ይሄኛው ወደ ሚድል ሬክታል አርተሪ ይሰጠናል። ስለዚህ ይሄኛው ደግሞ ዩትሪን አርተሪ ነው ማለት ነው። ይሄኛው ሱፔሪየር ቪዚኩላር አርተሪ ነው። ይሄኛው ኦብቱራተር አርተሪ ነው። ኦብቱራተር አርተሪ ዘኛው ተጠቀሰብ ነበር፣ ይሄው እዚህ ላይ ተጠቅሷል ማለት ነው። ኦብቱራተር አርተሪ እዚህ ነው የሚነሳው፣ ኢንተርናል ኢሊያክ አርተሪ ሚዲያል። ይሄም ደግሞ ኦብትሬትድ አምቤሊካል አርተሪ ሚዲያል አምቤሊካል ሊጋመንት ይባለው ይሄ ነው። ድሮ ዱሪንግ ፌተስ ላይ አምቤሊካል አርተሪ ነበረ፣ ግን ትልቅ ሰው ላይ ሊጋመንት እነት የተቀየረ ይሄ ነው ማለት ነው። ስለዚህ ብራንቾቹ ይሄን ይመስላሉ ማለት ነው። ሌላው አርተሪስ ኦፍ ዘ ሄድ ኤንድ ኔክ ነው። አሁን ፐልቪስ ላይ አቁመናል፣ ሎወር ሊምፕን እንመጣበታለን፣ አፐር ሊምፕን እንመጣለን። አሁን ደግሞ ሄድ እና ኔክ እንይ። አርተሪስ ኦፍ ሄድ ኤንድ ኔክ ስናይ ማን ነው ሰፕላይ የሚያደርጋቸው ስንል ብራኪዮ ሴፋሊክ አርተሪ። እንግዲህ ከአርች ኦፍ አውርታ ሶስት ብራንቾች አሉ። ብራኪዮ ሴፋሊክ አርተሪ አንደኛው፣ ሌፍት ኮመን ካሮቲድ አርተሪ ሁለተኛው እና ሌፍት ሰብክላቪያን አርተሪ ደግሞ ሶስተኛው ነው ማለት ነው። ስለዚህ ሶስት ብራንቾች አሉት ነው። አንደኛው ብራኪዮ ሴፋሊክ አርተሪ፣ ሁለተኛው ሌፍት ኮመን ካሮቲድ አርተሪ፣ ሶስተኛው ሌፍት ሰብክላቪያን አርተሪ ናቸው ማለት ነው። ሌፍት ሰብክላቪያን አርተሪ አሁን እጅ ላይ አፐር ሊምፕ ላይ ስለምናገኘው እዚህ ላይ አይኖርም። ስለዚህ ሄድ እና ኔክ ላይ እንግዲህ ሌፍት ኮመን ካሮቲድ አርተሪ። ስለዚህ ብራኪዮ ሴፋሊክ አርተሪ ማንና ማን ይሰጠናል? ራይት ኮመን ካሮቲድ አርተሪ እና ራይት ሰብክላቪያን አርተሪ ይሰጠናል። ራይት ሰብክላቪያን አርተሪ ሰፕላይ ብለድ ቱ ዘ ራይት አፐር ሊምፕ ይሆናል ማለት ነው። ሌፍት ሰብክላቪያን አርተሪ ደግሞ ሌፍት አፐር ሊምፕ ሰፕላይ ያደርጋል። ራይት ኮመን ካሮቲድ አርተሪ ደግሞ ትራንስፖርት ብለድ ቱ ዘ ራይት ሳይድ ኦፍ ሄድ ኤንድ ኔክ። ራይት ኮመን ካሮቲድ አርተሪ ደግሞ ዘ ራይት ሳይድ ኦፍ ሄድ እና ኔክን ሰፕላይ ያደርጋል። ሌፍት ኮመን ካሮቲድ አርተሪ ደግሞ ዘ ሌፍት ሳይድ ኦፍ ሄድ እና ኔክ ሰፕላይ ያደርጋል ነው። ስለዚህ ይሄ ብራንች ዳይሬክትሪ አርች ኦፍ አውርታ ነው። ማን ነው አርቲክ አርች ነው። ይሄ ምንድን ነው? ምክንያቱም ራይት ኮመን ካሮቲድ አርተሪ ከብራኪዮ ሴፋሊክ አርተሪ ስለሚነሳ፣ ሌፍት ኮመን ካሮቲድ አርተሪ ደግሞ ከአርች ኦፍ አውርታ ነው የሚነሳ ማለት ነው። ይሄም ዘ ሌፍት ሳይድ ኦፍ ሄድ እና ኔክ ሰፕላይ ያደርጋል ማለት ነው ደም። ስለዚህ ኮመን ካሮቲድ አርተሪ ደግሞ አት ዘ ሌቭል ኦፍ ማንዲብል ወደ ሁለት ይከፈላሉ። ኤክስተርናል ካሮቲድ አርተሪ እና ኢንተርናል ካሮቲድ አርተሪ ተብለው ወደ ሁለት ይከፈላሉ። ወይም ደግሞ ትንሽዬ ከታይሮይድ ካርትሬጅ ትንሽ ከፍሎ ማለት ነው። ወደ ኤክስተርናል ካሮቲድ አርተሪ እና ወደ ኢንተርናል ካሮቲድ አርተሪ ይከፈላሉ። አሁን ኤክስተርናል ካሮቲድ አርተሪ የምንለው ሀቭ ሴቨራል ብራንችስ ዛት ሰፕላይ ዘ ስትራክቸር ኦፍ ፌስ ኖዝ ኤንድ ማውስ። ስለዚህ ኤክስተርናል ካሮቲድ አርተሪ ወደ ስድስት ብራንች ይሰጥና ፌሳችን ሙሉ ለሙሉ ፊሳችንን፣ ኖዛችንን፣ ማውዛችንና ወደ ኤር አካባቢ ይህን አካባቢ በሙሉ ባጭሩ የውጨኛውን የፌስ ክፍል እስከ ሳም ፓርት ኦፍ ስከል ድረስ ሰፕላይ የሚያደርገው ኤክስተርናል ካሮቲድ አርተሪ ነው ማለት ነው። ኢንተርናል ካሮቲድ አርተሪ ደግሞ ዳይሬክትሊ ብሬን ነው የሚሄደው በውስጥ አድርጎ በኢንተርናል ካሮቲድ ካናል አድርጎ ፓስሮ በካሮቲድ ካናል አድርጎ ወደ ማን ያልፋል? ወደ ፓርት ኦፍ ዘ ብሬን ያልፋል። ብሬን ላይ ደግሞ አንቴሪየር ፓርት ኦፍ ዘ ብሬንን ሰፕላይ ያደርጋል ማለት ነው። ምክንያቱም ፖስቴሪየር ፓርት ኦፍ ዘ ብሬን ቨርተብራል አርተሪ ሰፕላይ ስለሚያደርገው። ስለዚህ ቨርተብራል አርተሪ የሚባለው ደግሞ ከማን ነው የሚነሳ? ከሰብክላቪያን አርተሪ ይነሳል። ከዛ በትራንስፈርስ ፎራመን ያልፋል። በስድስቱም ትራንስፈርስ ፎራ ከሰባተኛው በስድስቱም አምስቱም ያልፋል። ከዛ በስድስቱም ያልፋል። ከዛ
በፎራመን ማግነም አርጎ ያልፍና ማነስ ፕሌየር ብሬን ስለዚህ ሁለቱም ብሬን ብሬን ነው ባጭሩ እንዲህ አይነት ለምሳሌ አርተሪስ ኢንዲኬት አርተሪስ which supplies the brain people internal carotid artery እና vertebral artery ነው ማለት ግን internal carotid artery anterior part of the brain supply ያደርጋል vertebral artery ደግሞ the posterior part of the brain supply ያደርጋል ማለት within the cranial vault branches of vertebral arteries and right and left internal carotid arteries form a system of fissile called circle of Willis ምንም ትርትር የለው እዚህ ጋር ምንድን ነው የሚሆነው ከኋላ vertebral artery አለ ከዚህ ደግሞ left and right internal carotid artery አለ እዚህ ጋር middle አለ እነዚህ ሶስቶቹ diamond shaped structure ፈጥሯል on the base of the brain ላይ ይሄ diamond shaped structure ምን ተለጥራል circle of Willis ይባላል ማለት circle of Willis ይባላል Willis ማለት ሳይንቲስቱ ነው ይሄን circle of Willis ያገኘው ሰውዬ Willis ይባላል ስለዚህ circle of Willis የWillis circle እንደማለት ነው ስለዚህ ይሄ በጣም ኢምፖርታንት አርተሪ ነው ባጭሩ ዳይሬክትሊ ኢንተርናል ካሮቲድ አርተሪ ሳይሆን ይሄን ዳይመንድ ሼፕድ ስትራክቸር ፎርም በማድረግ እነዚህ ናቸው ብሬን ሰፕላይ የሚያደርጉት ማለት ነው ብራንች ያረጉ ስለዚህ ይሄን ነው የምናየው አሁን እንደምታዩት አሁን ይሄ ብራኪዮሴፋሊክ ትራንክ ነው ከዛ ይሄ ሰብክላቪያን ነው ይሄ ደግሞ ሌፍት ኮመን ካሮቲድ አርተሪ ነው ማን ነው ራይት ኮመን ካሮቲድ አርተሪ ነው ራይት ኮመን ካሮቲድ አርተሪ ደግሞ ወጣ በሁለት ይከፈላል ይሄኛው ኤክስተርናል ካሮቲድ አርተሪው ይሄው ኤክስተርናሉ በጣም ብዙ ብራንች በመስጠት ፌሳችንን ስካላችንን ፌስን ኖዝን ናም ሰፕላይ ያደርጋል ፋሻል አርተሪ ፌስን ሰፕላይ ያደርጋል ነው ይሄ ኤክስተርናሉ ነው ኢንተርናሉ ደግሞ በውስጥ አድርጎ በካሮቲድ ካናል አድርጎ ወደ ብሬን ነው የሚሄደው ብሬን ከሄደ በኋላ ይሄን የመሰለ ዲስትሪቢዩሽን ይኖራል እቺን ፒክቸር በደንብ ትዙልኝ አሪፍ ነው ለምሳሌ ይሄ አኦርቲክ አርች ነው ብንል ከአኦርቲክ አርች ላይ ምን ምን ይነሳል ብራኪዮሴፋሊክ ትራንክ ተነሳ ብራኪዮሴፋሊክ ትራንክ ከተነሳ በኋላ ብራኪዮሴፋሊክ ትራንክ ሁለት ብራንች ይሰጠናል ብለናል ሰብክላቪያል አርተሪ ወደ እጅ ይልካል ከዛ ኮመን ካሮቲድ አርተሪ ይሆናል ማለት ነው የራይት ኮመን ካሮቲድ አርተሪ ይሆናል ራይት ኮመን ካሮቲድ አርተሪ ደግሞ አበብ ዘ ታይሮይድ ካርትሬጅ ላይ ሲደርስ ወደ ሁለት አርተሪ ይቀየራል ማንና ማን ኤክስተርናል ካሮቲድ አርተሪ እና ኢንተርናል ካሮቲድ አርተሪ ብለን ማን ኤክስተርናል ካሮቲድ አርተሪ እና ኢንተርናል ካሮቲድ አርተሪ ተብሎ ይከፈላል ብለናል አሁን ኤክስተርናል ካሮቲድ አርተሪ ኤክስተርናል ካሮቲድ አርተሪ ማንን ነው ሰፕላይ የሚያደርገው ኤክስተርናል ሰርፌስ ኦፍ ዘ ፌስ ነው ብለናል አይደል ፌሶችንና ስካል አካባቢ ሰፕላይ ያደርጋል ማን ማን ብራንች ይሰጠናል ለምሳሌ ይሄ ስፔሪየር ታይሮይድ አርተሪ ነው ታይሮይድ ግላንድን ሰፕላይ ያደርጋል ይሄ ለምሳሌ ሊንጓል አርተሪ ነው ታንግን ሰፕላይ ያደርጋል ይሄ ለምሳሌ ፋሻል አርተሪ ነው ፌስን ሰፕላይ ያደርጋል ይሄኛው ሆስፒታል አርተሪ ነው ስካልን ሰፕላይ ያደርጋል ሆስፒታል ፓርት ኦፍ ስካል ይሄኛው ደግሞ ማክሲለሪ አርተሪ ነው ማክሲላን ሰፕላይ ያደርጋል ይሄኛው ደግሞ ዘላስ ተርሚናል ደግሞ ሱፐርፊሻል ቴምፖራል አርተሪ ነው ቴምፖራል ሪጅን ሰፕላይ ያደርጋል ማለት ነው ስለዚህ ስንት ብራንች አገኘን 1 2 3 4 5 6 ቅድም ተናግሬያለሁ 6 ብራንች ስለዚህ ኤክስተርናል ካሮቲድ አርተሪ has 6 branches እነዚህ ብራንቾች ደግሞ ሱፐርፊሻል ቴምፖራል አርተሪ ማክሲላሪ አርተሪ ኦክሲፒታል አርተሪ ኦክሲፒታል አርተሪ ፋሻል አርተሪ ሊንጓል አርተሪ እና ሱፔሪየር ታይሮይድ አርተሪ ይባላሉ ማለት ነው ይሄኛው ኢንተርናሉ ደግሞ ኢንተርናል ካሮቲድ አርተሪ ደግሞ ቀጥታ ይሄድና እዩት በዚህ አድርጎ ያልፍና እዚህ ጋር እቺ ምን ትባላለች ሰርክል ኦፍ ዊሊስ ትባላለች እቺ እንዳለ ስለዚህ ይሄ ምን ይባላል ሌፍት ኢንተርናል ካሮቲድ አርተሪ ይሄኛው ራይት ይሄኛው ሌፍት ኢንተርናል ካሮቲድ አርተሪ ይሄኛው ደግሞ ራይት ኢንተርናል ካሮቲድ አርተሪ አያችሁት ራይት እና ሌፍት ኢንተርናል ካሮቲድ አርተሪ አንቴሪየር ፓርት ኦፍ ዘ ብሬን ካቨር አረገ ከዚህኛው ደግሞ ይሄ ፖስቴሪየሩ ደግሞ ከማን ነው የመጣ ከቨርተብራል አርተሪ ስለዚህ ከዚህኛው ደግሞ ሚድል ሰረብራል አርተሪ ያለ እዚህ ጋር ይሄ ፓርት ብራንች አድርጎ እንደገና ብሬን ሰፕላይ ያደርገዋል ስለዚህ ብሬን ሰፕላይ የሚያደርጉት ከቨርተብራል አርተሪ የሚመጡ ብራንቾችና ከኢንተርናልና ሌፍት እና ራይት ኢንተርናል ካሮቲድ አርተሪ የሚመጡ ብራንቾች ናቸው ብሬንን ሰፕላይ የሚያደርጉት ነው ስለዚህ ከዚህ ጀምሮ ይሄ ክቡ ሰርክል ኦፍ ዊሊስ ወይ አርተሪያል ሰርክል በመባል ይታወቃል ማለት ነው ስለዚህ አሁን ለምሳሌ ከኋለኛው ፓርት ከቨርተብራል አርተሪ ከሚመጣው ፓርት ማን ነው ለምሳሌ ማን ብራንች ይሰጠናል ለምሳሌ አንቴሪየር ሰረብራል አርተሪ ይባላሉ አንቴሪየር ኮም ይሄኛው ደግሞ አንቴሪየር ሰረብ ሁለት አንቴሪየር ሰረብራል አርተሪዎችን ያያይዘልን ደግሞ አንቴሪየር ኮሙኒኬቲንግ አርተሪ ይባላል ማለት ነው ሌላው ይሄ ሚድል ሰረብራል አርተሪ ይባላል እዚህ ጋር ሌላው ሁለተኛው ማን መሰላችሁ እዚህ ጋር ከሰብክላቪያን አርተሪ
የሚነሳ አንድ አርተሪ አለ። የአርተሪ ቨርተብራል አርተሪ ይባላል። ይህ ቨርተብራል አርተሪ ሌፍት እና ራይት አለው። ስለዚህ ይህ ቨርተብራል አርተሪ እና ይውላችሁ፣ አሁን ይሄኛው ኢንተርናል ሌፍት እና ራይት ኢንተርናል ካፕቸር አርተሪ ሲሆን፣ እችኛዋ መሀለኛዋ ደግሞ ይሄኛው ሌፍት ቨርተብራል አርተሪ እና ይሄኛው ራይት ነው። ራይት ቨርተብራል አርተሪ እና ሌፍት ቨርተብራል አርተሪ በአንድ ላይ ሄዶ ፊውዝድ ያደርጋሉ ዘ ብሬን ውስጥ። ይሄ አንድ የሆኑበት አርተሪ ምን ተብሎ ይጠራል? ባዚላር አርተሪ ይባላል። ባዚላር አርተሪ ደግሞ ዳይሬክትሪ ሰረ ብላር ኤልኤል ሰረ ብላር አርተሪ የሚባሉ እነ ሶስት ሌፍት ሰረ ብላር አርተሪ እና ራይት ሰረ ብላር አርተሪ ይሰጣል። ማን? ባዚላር አርተሪ። ባዚላር አርተሪ የማን ብራንች ነው? የቨርተብራል አርተሪ ብራንች ነው። ይሄ ባዚላር አርተሪ ደግሞ እዚህ ጋር ምን ያደርጋል? እንደዚህ ብራንች ያደርግና ኦፍታልሚክ አርተሪ ይሰጠናል። ኦፍታልሚክ አርተሪ ይሰጠናል ማለት ነው። ይሄኛው ሄዶ ደግሞ ፖስተሪየር ፓርቱን ፎርም ያደርጋል ማለት ነው። ስለዚህ ያደርጋል ማለት ነው። ይሄ እንደምታዩት ቨርተብራል አርተሪ ነው ማለት ነው። ስለዚህ አሁን አብዛኛው ጥያቄዎች እንትን ብለዋል ማለት ነው፣ ተመልሰዋል ማለት ነው። ስለዚህ ይሄ ቨርተብራል አርተሪ ና ኢንተርናል ካፕቸር አርተሪ ሰርክል ኦፍ ዊልስን ፎርም አድርጎ የተለያየ ብራንች ደግሞ እንደገና በመፍጠር ብሬንን ሰፕላይ ያደርጋል ማለት ነው። ባዚላር አርተሪ ግን ሰረብራል አርተሪ በመስጠት ሰረብለምን ነው ሰፕላይ የሚያደርገው ይሄ ማለት ነው። ስለዚህ አንቴሪየር ሰረብራል አርተሪ ማን ነው? ፖስቴሪየር ሰረብራል አርተሪ ከማን ይመጣል? ፖስቴሪየር ሰረብራል አርተሪ ከማን? ከቨርተብራል አርተሪ ወይም ከባዚላር አርተሪ ይመጣል። ስለዚህ ፖስቴሪየር ፓርት ኦፍ ዘ ብሬን ሰፕላይ ያደርጋል። አንቴሪየር ሰረብራል አርተሪ እና አንቴሪየር ኮሚኒኬቲንግ አርተሪ ደግሞ ከማን ይመጣል? ከኢንተር ሌፍት እና ራይት ኢንተርናል ካፕቸር አርተሪ ነው የሚመጣው። ይህም ደግሞ ማንን ሰፕላይ ያደርጋል? አንቴሪየር ፓርት ኦፍ ዘ ብሬንን ሰፕላይ ያደርጋል ማለት ነው። ስለዚህ ይህን ይመስላል እንትኑ፣ አጠቃላይ ዲስትሪቢሽኑ ይህን ይመስላል። እንትና ደግሞ ይሄኛው ለምሳሌ ሰብክላቪያን አርተሪ ደግሞ የመጀመሪያ ብራንቹ ቨርተብራል አርተሪ ይባላል። ቀጥሎ ያለው ብራንች ታይሮ ሰርቪካል ትራንክ ይባላል። ቀጥሎ ያለው ሶስተኛው ብራንች ደግሞ ኮስቶ ሰርቪካል ትራንክ ይባላል ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ስለዚህ ኢንተርናል እና ኤክስተርናል ካሮቲድ አርተሪ ምን ያህል ጥቅም እንዳላቸው አየን አሁን ማለት ነው። ስለዚህ ይሄ እንደምታዩት ይሄ ዘ ቤዝ ኦፍ ዘ ብሬን ነው። ዘ ቤዝ ኦፍ ዘ ብሬን ላይ ይሄ ባዚላር አርተሪ ይባላል ማለት ነው። ይሄ ባዚላር አርተሪ፣ ይሄ ቨርተብራል አርተሪ ነው። ሌፍት ይሄ ሌፍት ቨርተብራል አርተሪ፣ ይሄ ራይት ቨርተብራል አርተሪ፣ በአጠቃላይ ባዚላር አርተሪ ሰጠን። ይሄ ደግሞ እንደምታዩት ሰረብላር አርተሪ በመሆን ሰረብለምን ሰፕላይ ያደርጋል። ከዛ እዚህ ጋር ካለፍነ በኋላ እነዚህ ፖስተሪየር ኮሚኒኬቲንግ አርተሪ እና ፖስተሪየር ሰረብላር አርተሪ ማን ይሰጠናል? ባዚላር አርተሪ ይሰጠናል ማለት ነው። ስለዚህ ፖስተሪየር ኮሚኒኬቲንግ አርተሪ እና ይሄኛው ፖስተሪየር ሰረብላር አርተሪ ይባላል። ይሄኛው ደግሞ ፖስቴሪየር ኮሚኒኬቲንግ አርተሪ፣ ኮሚኒኬቲንግ ማለት የሚያገናኝ ማለት ነው። ስለዚህ ፖስቴሪየር ኮሚኒኬቲንግ አርተሪ እና ፖስቴሪየር ሰርቭራል አርተሪ የቨርተብራል ወይም የባዚላር አርተሪ ብራንች ናቸው። ይሄው ፖስቴሪየር ፓርት ኦፍ ዘ ብሬን ነው ሰፕላይ የሚያደርገው ማለት ነው። ግን አይ አንቴሪየር ሰርቭራል አርተሪ የምንለው እና አንቴሪየር ኮሚኒኬቲንግ አርተሪ የምንላቸው እነዚህን፣ ይሄኛው ኮሚኒኬቲንግ ነው። ማንና ማንን? ራይት እና ሌፍትን። አንቴሪየር ሰርቭራል አርተሪን የሚያያይዝልን ኮሚኒኬቲንግ ነው። ስለዚህ አንቴሪየር ሰርቭራል አርተሪ እና አንቴሪየር ኮሚኒኬቲንግ አርተሪ ደግሞ አንቴሪየር ፓርት ኦፍ ሰርክል ኦፍ ዊልስ ፎርም በማድረግ አንቴሪየር ፓርት ኦፍ ዘ ብሬን ሰፕላይ ያደርጋሉ ማለት ነው። ብራንቾቹ እንደዚህ እንደዚህ እያሉ ይሄዱ፣ ይሄኛው ደግሞ እንደዚህ እያለ ይሄዳል። ስለዚህ ይህን ይመስላል አጠቃላይ ሰርክል ኦፍ ዊልስ ዲስትሪቢዩሽን፣ ይህን ይመስላል ማለት ነው። ሌላው አርተሪስ ኦፍ ዘ አፐር ሊምፕ ነው። ስለዚህ አርተሪስ ኦፍ ዘ አፐር ሊምፕ ኔክስት ብናየው የተሻለ ነው። ስለዚህ ውድ አድማጮቻችን አሁን ያለቀው ፓርት እንግዲህ ፓርት ፋይፍ ነው ማለት ነው። ስለዚህ ይሄ ፓርት አጠቃላይ ስለ ብለድ ቪዝሎችን አይተናል ማለት ነው። ስለ አዋርታ ዲስትሪቢሽን አይተናል። አብዶመንን ማን ሰፕላይ እንደሚያደርግ፣ ፐልቪስን ማን ሰፕላይ እንደሚያደርግ እና ሄድና ኔክን ማን ሰፕላይ እንደሚያደርግ አይተናል። ቀሪዎችን የቀሩትን ኦርጋኖች እና ቬን እና ሊምፋቲክ ደግሞ በቀጣይ ፓርቶች የምናያቸው ይሆናል። ይህንና መሰል መረጃዎች ተደራሽ እንዲሆንላችሁ ለተለያየ ሰውም ተደራሽ እንዲሆን ላይክ፣ ሸር፣ ኮመንት፣ ሰብስክራይብ ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ለዚህ ቻናል ይህን ቻናል ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ ማለት ነው። በየጊዜው ደግሞ ምንለቃቸው ይህም ሆነ ሌላ መሰል የጤና መረጃዎች እና ሌሎች ፓርቶች ስንለቅ ኢሚዲየንትሊ ኖቲፊኬሽን እንዲደርሳችሁ ከተፈለገ የኖቲፊኬሽን ደወሏን በመጫን ኖቲፊኬሽን እንዲደርሰላችሁ ማድረግ ይቻላላችሁ ማለት ነው። ስለዚህ ሰብስክራይብም ኖቲፊኬሽን ደወል መጫን ይቻላል ማለት ነው።
በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ፓርት ፓርት 6 እና በሌሎች የጤና መረጃ እስክንገናኝ በሰላም ሰንብቱ። ደህና ሁኑልኝ።